إمران، ميلان، إمران اللي هتبقى. أوكي، يس إمران، هاو آر يو؟ إمران نط. أوكي إمران، تمام شو بطل. هلو، على يس ديني هلا أمانو أيسما ديناتو على دي يسمال أماناتو ديناتو الله الحمد على لله سلام يا مريم مسكن الله يا سنورين بس على إمرأة توبيكاتو سمجوالو من ترى على السؤال سورة من اللي نبرة وطاها የጦር ዘረፋ የሚለው ነው ወይስ ይሄኛው ሸምቀው መንገድ ላይ የላሚቷን ምዕራፍ ክፈት የቁርአኑ አንቀጽ ከፈለግ የላሚቷን ምዕራፍ ሱረቱ ሁለት መቶ البقرة አስራ ሰባተኛው ያ እሺ በአማርኛ አይ እኔ ኢትዮጵያ ነው ሌክ በአረብኛ አድርግልኝና እንየው ምኑን እኔ ሌላ أصباب ቁርአንም አጠገብ የለም ያስኩትም ስልክ የለም ሀቢቢ ነው እግዚአብሔር ይመስገን አላልኩም አልሐምዱሊላህ ነው ያልኩት እኔ ነኝ ያልኩት እግዚአብሔር ይመስገን እሺ ይሄኛውን ይሄኛውን يسألونك عن الأنفال اوكي سلمت نبر يوري نبر من أنببة أنببة أتردى من يكون أنببة متردى مسلوني كفت كل عربي يوم خسرتل يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله والرسول إن كنتم مؤمنين لا فتصوم أمانا أن ذا عليه أن ذا الله لا يتوسى جزيل بوتشاتشو يفرط በእነሱም ላይ አንቀጻቸውን በተነበቡ ጊዜ ኢምራን ኢምራን ይሄ የታች ወደ ታች ነው፣ ይሄ ወደ ላይ ነው። ይሄኛው አረብኛ የላኛው ነው። ስለዚህ አረብኛውን አምጣ ስላልከኝ ይሄው የስአሉነከ አኒል አንፋል የስአሉነከ አኒል አንፋል ቁል አንፋል ሊላሂ ወረሱሊ ፈተቁ ላህ ምን ዛተ ማለት ነው? በይነኩም ስንት ዙር ነው የምታነበው ኢምራን? ማንበብ ምን ቸገረ? እኛ እኮ ውይይት እንጂ አንተ 80 ጊዜ ስታነብ ቁጭ ብዬ ልሰማህ አይደለም እኮ እዚህ ያለሁት። እንድንወያይ በተረ እሺ፣ እሺ አባሽ፣ እሺ እኮ አንብብና እንወያይበት። ምን ምን እያለ ነው? አጢኡ ላህ ወአጢኡ ረሱል ኢንኩንቱም ሙእሚኒን ማለት አላህን ታዘዙ እንደማለት ነው። አላህና መልእክተኛውን ታዘዙ ሙእሚን ከሆናችሁ እንደማለት። የስአሉነከ አኒል አንፋሊ አማኝ ከሆናችሁ እውነተኛ አማኝ ከሆናችሁ አላህና መልእክተኛውን ታዘዙ። ኢንኩንቱም ሙእሚኒን በምን ጉዳይ ነው የሚታዘዙ? በምን ጉዳይ ነው የሚታዘዙ? የስአሉነከ አኒል አንፋል ይጠይቁሃል ማለት ነው አይደለ? ስለ አንፋል ይጠይቁሃል። አንፋል ነገር ግን ማለት እንዲበላቸው አንፋል ማለት ዘረፋ ማለት የዘረፋ ገንዘብ ማለት ነው ነው። እስቲ የአማርኛው ከፍ ገንዘብ አድርገና እኔ እስቲ ዘረፋ ይላል በአማርኛ ላይ ጋ ዘረፋ ገንዘብ? አዎ አዎ ይላል ከፍ አይደለም። አድርገው የአንፋል አይ የአንፋልን ትርጉም ነው የምነግርህ እኮ። የአንፋል ትርጉም እኮ አንፋል ዘረፋ ነው ማለት ነው። አልክኝ አይደለ? የዘረፋ ገንዘብ፣ ዘርፌ ያገኘኸው ገንዘብ። ለምሳሌ አንተና ጓደኞች ሄዳችሁ ዘርፋችሁ ገንዘብ ብታገኙ በዛ ክፍፍል የሆነ ንግግር ጭቅጭቅ ቢፈጠር በመሀላችሁ አንደኛውን አሁን ለምሳሌ አንተ ቦሱ ብትሆንና ስለ በትክክል ፌር በሆነ መንገድ አልተከፋፈልንም ምናምን ብሎ ቢሉህ እንደማለት ነው። ይጠይቁሃል ስለ ዘረፋው ገንዘብ ይቁሃል ይለዋል ነቢዩ። አንድ ጥያቄ ያለኝ እዚህ እንዲህ ጋር ሀቢቢ፣ አንድ ጥያቄ ይበላል። ያለኝ ከፍ አድርግና ዘረፋ የሚለውን አሳየኝ አንዴ ካላስቸገርኩ። ይኸውሽ በጦር ዘረፋ ምን ይላል? ገንዘቦችን ይጠየቃሉ። በጦር ዘረፋ ገንዘቦችን ይጠይቁሃል። ይጠይቁሃል የዘረፋ ገንዘቦችን የአላህና የመልእክተኛው ናቸው።
ስለዚህ አላህን ፍሩ፣ በትክክለኛው ያላችሁን ሁኔታ ሰምሩ። አማኞች እንደሆናችሁ አላህና መልክተኛው ታዘዙ በላቸው። ሳሉ ነካን ይለንፈል። እሺ ቀጥሎ ወደ ፖይንቱ ዴቫዬ ካለ አህመድ የሚል ሰም አረንጓዴ ፕሮፋይል ያለውን ልጅ ቦልቀው አህመድ የሚለው ነው። ኦኬ፣ ስለዚህ ይኸው ዘረፋ የሚለውን አሳየው እኮ ወንድሜ። ሶሪ፣ እንደ በጣም የሚረብሽ ሰው አለ። እሱ ያ ገስት ላይ ነው ያለው ከቻልክ። ስለዚህ ምንድን ነው እያለ ያለው? ዘረፋ ያልኩት ትክክል ነው ማለት ነው አይደለ? ትርጉሙ ከጦር ዘረፋ ገንዘቦችን ይጠይቁሃል። የስ። ስለዚህ የዘረፋ ገንዘቦች የዘረፋ ገንዘብ ኢምራን፣ የዘረፋ ገንዘብ ማለት ዘርፈህ ያገኘኸው ገንዘብ ያገኘኸው ገንዘብ ለማለት ነው። ኦፍኮርስ ገብቶኛል ሀቢቢ። የስ። ስለዚህ ኢምራን አንድ ጥያቄ ጠይቀ። ብዙ ጊዜ ከሙስሊሞች ስሰማ እኔ ያደግኩት ስጠይቃቸው ሲነግሩኝ ያደግኩት ነቢዩ እኮ ተዋጊ ነው ይዋጋል ብለን ስንጠይቅ ምን ይሉናል? ሰለላሁ ዐለይሂ ወሰለም ነቢዩ ሰው ካልነካው በቀር ሰው አይነካም። ሊያውም ታግሶ ታግሶ ጠብቆ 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 በጣም እየገፋ ከመጣ ሰልፍ ዲፌንስ ራስን ለመከላከል ያህል ነው እንጂ ሰው አይነካም፣ በጣም ታጋሽ ጨዋ ነው ሲባል ነበር የከረመው። አዎ ዘረፋ ግን በተቃራኒ ነው። ዘረፋ ማለት ሄደ መዝረፍ ማለት ነው። ዘረፋ ማለት ሄደ መዝረፍ ማለት ነው። ይህ ሰው ወይ ጠብቀ መንገድ ላይ ያልተዘጋጀን ሰው ወይም ደግሞ የሆነ በሆነ አጋጣሚ የሚመጣን ሰው መዝረፍ ብቻ ታውቃለህ። መዝረፍ አሁን አምሽተ ወደ ቤት ስገባ ብትዘረፍ ዘረፋ ምን እንደሆነ እንደ ሀንግ እንደማለት ነው። ገብቶኛል። ስለዚህ ዘረፋ ዘርፈው በዘረፋ ገንዘብ ይከራከራሉ። በኑል ሙስጠሊቅ የተባለ ጎሳን ሙስሊሞች እንዴት እንዳጠቁ ባሳይህ፣ ወንዶቹ ሳይዘጋጁ እያረሱ ሴቶቹ ውሃ እየቀዱ እያለ ቀጥታ ያጠቋቸው። ላስረዳህ እንዴ? እሺ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ይሰደዳሉ። በተሰደዱ ጊዜ ጣይፍ ላይ ይቆሙና ጣይፍ ላይ ብዙ ድንጋይ ምናምን ብዙ ነገር ይደርስባቸውና ወደ መዲና ይሰደዳሉ። ከመዲና ተሰደው የንግድ ውል ነበራቸው ከቁረይሾች ጋር። ይህ ሱራ ለምን እንደመጣ ልነግርህም። የንግድ ይህ ሱራ ሱረቱል አንፋል የሚለው ሱራ እንዴት እንደመጣ ልነግርህ ነው። የንግድ ውል ነበራቸው። ገጽ ምናምን ብትነግረኝ ጥሩ ነው። እኔ ቼክ ለማድረግ የምትነግረኝ ነገር ምን ያህል እውነት ነው የሚለው። ኦኬ፣ ምን ላይ ላሳየህ? እሱን ከየት ሰምተህ ማን የነገረህ እንደዛ ብሎ ለአንተ? ገና እኛ ሀዲስ ላይ የሰማነውን ነው የምነግርህ። ኦኬ፣ ጀስት የሰማችሁት ኖ ላይክ የሰማችሁትም ሲባል ላይክ መረጃ ሊኖሩ ይችላል። እኔ መረጃው ጋኔ ላይ ኖሩ ይችላል፣ ወይ ደግሞ መረጃውን ፈልጌ ይዤልህ ልመጣ ይችላል። ለምሳሌ እኔ አንተን ባሳይህ ሙሐመድ አስቀድሞ ሰዎችን ከመካ እንዲባረር ምክንያቱ አንዱ ሙሐመድ ይሳደብ ስለነበር ነው እንጂ ይሳደብ ነበር፣ አምላካቸውን ጭምር ይሳደብ አዎ ለምሳሌ ኢቨን በብልግና ይሳደብ ነበር ሙሐመድ። ላሳይ ይችላሉ። እስቲ ሂድና የአባትህን ብልት ብላ ብሎ ሙሐመድ ተሳድቧል። ሶሪ፣ እስቲ ያሳዩ። ኦኬ፣ ችግር የለውም። ልክ ከሆንክ ሶሪ ማለት አይጠበቅብህም። እሺ፣ እሺ፣ ተመልከት። ይህንን አንቀጽ ተመልከት። የከብቶች ምዕራፍ ላይ ነው፣ ሱረቱል አንዓም የቤት እንስሳዎች ምዕራፍ ላይ ነው ያለው። እነዚያንም ከአላህ ሌላ የሚገዟቸውን ጣዖታትን አትስደቡ፣ ድንበርን በማለፍ ያለ እውቀት አላህን ይሳደባሉና አለ። ኦኬ፣ ስለዚህ ይሄ አንቀጽ እነሱ አላህን ስለሚሳደቡ የእነሱን አትሳደቡ ነው እያለ ያለው። አላህን ሰው ሲሰድብብህ፣ ለምሳሌ አሁን አንተ የኔን አምላክ ብትሰድበው እኔ አንተን መሳደብ አልችልም። ምክንያቱም ቁርአንና ሀዲስ አያዘኝም እንደዛ አድርጎ። ይሄ አንቀጽ እኮ ምን እያለ እንደሆነ ይኸው በተፍሲር ላሳይ። ለምሳሌ በተፍሲር ላሳይ። ነው
በምን ምክንያት እንደወረደ አስባበ ነዙል የሚባል መጽሐፍ አለ የምታውቀው? ኖ ኖ ላይክ ሀቢቢ ቁርአንና ከሀዲስ ውጭ ያሉ ነገራቶችን ይቅርብን። እኔ ሰበብ ቁርአን ላይ ብቻ ያለውን ነገር ለምን ነው ይቀርብናል? ላወራ የገባሁት። ኖ ለምን ይቀርብናል? ምክንያቱም ኖ እኔ ሰበብ ቁርአን አለው ላይ እኮ ያለውን እያንዳንዱ ነገር ብቻ ሁሉም ባይሆን ቆይ ቆይ ይምራል ሁሉም ነገር ሳይሆን አንዳንድ የቁርአን አንቀጾች በሰበብ ነው የወረዱት። ምክንያት አላቸው ለመውረዳቸው። ወይ ጥያቄ ተጠይቆ ነው እንደ መልስ ሆነው የወረዱ የሚባሉት፣ ወይ ደግሞ በሆነ በተፈጠረ ጉዳይ ነው የሚወርዱት። ስለዚህ ከዛ ልክ ነው። አውዳቸው ውጪ በራሳችን መተርጎም አንችልም። በምን አይነት ምክንያት ለምን አይነት ሲቹዌሽን የወረደው የሚለውን ትተን፣ አይ በራሳችን አንተረጉምም፣ የቁርአኑን ባክግራውንዱን ብቻ ትተን ቁርአን ላይ ያለውን ነገር ብቻ አሁን አንተ በምንድን ነው ምን የወረደው? አልከኝ መሰለህ? ኢምራን ቁርአንን ስትተረጉም አንድ የቁርአን አንቀጽ መኪና ወይስ መዲና ነው ብለህ መጀመሪያ መለየትህ በራሱ ትርጓሜው ላይ ለውጥ እንዳለው ታውቃለህ አይደል? የት ነው ያልከው? የት ነው አልሰማሁም። የወረደው? መካ ወይ መካ ነው መዲና ወይስ ቁርአን? መዲና ነው የወረደው? ዋው ብሎ ብለህ ነው መነሳት ያለብህ። ምክንያቱም ትርጓሜህ ላይ ለውጥ ያመጣል። ዝም ብለህ አንብበህ ትክክለኛ መረዳት አታገኝም። ኦኬ፣ እዚህ ጋር ግን በምን እኮ ምክንያትና ትክክለኛ የት ነው መረዳቱን የወረደው? እኮ እየነገረን ነው አባ። አንዴ እሺ አንዴ ሁለት ይሄ ደቂቃ ብቻ የመካ ነው የመዲና ላሰብ። ነው የሚጠይቀው? የመካና የመዲና የመካ ነው የመዲና መሆኑ ነው? ላይክ የሚፈጥረው ግንዛቤ አለ ሌላ? በደንብ አለ። ቁርአን ወረደ እንጂ እኮ እንዴት? መካ ወረደ፣ መኪና አይ ወረደ፣ ለምን ወረደ የሚለውን መዲና ይፈጥራላ። ወረደ ለምሳሌ ዳዝም ለምንድን አንሳ። ነው ወረደ? ለምን እንዴ ማተር ያደርጋል? ይሄ እሺ መሰረታዊ የአፈሳሰር መንገድ ነው ኢምራን። ቁርአንን እነዚህ የምትፈስርበት መንገድ ነው፣ መሰረታዊ መንገድ ነው። እሺ፣ እዚህ ጋር የሚለው ግን እነዚያ ይኸውልህ ከአላህ ላይ ከአላህ ሌላ የሚገዙትን ጣዖታትን አትስደቡ። ለምሳሌ እኔ ለምን አንተ የምትገዛውን ሃይማኖት መሳደብ አልችልም። ይሄ እኮ ይሄ ትክክለኛና ከከልከሉ ግልጽ የሆነ በፊትስ ነገር ነው። ይሄ ምክንያቱ ምንድን ነው? ይሄ የቁርአን አንቀጽ እኮ በምክንያት ነው የወረደው። ዝም ብሎ አይደለም የወረደው፣ በምክንያት ነው ምክንያቱንም የወረደው ነው የተባለው እዚኛው አይደለም? ሱረቱ ልአንዓም ላይ እናገኘዋለና ሌላ ነገር ላይ ምንድን ከምንገባ ነው ምክንያቱ? ሱረቱ ልአንዓም እነዚህ ላይ ከአላህ ሌላ ላይ የሚገዙትን ምንድን ነው? ጣዖታትን አትሳደቡ። ድንበርህን በማለፍ ያለ እውቀትን አላህን ይሰድብ መቼ ተሳደቡ? ሁሉና ይሰድባሉ ለምሳሌ እና ነው የሚለው። ኦኬ መቼ አው ተሳደቡ? ይሰድባሉ። የሌላ ሃይማኖት ሰው መጥቶ መቼ ተሳደቡ? በአጋጣሚ የኔን መቼ ሃይማኖት ነው? መቼ ነው የሆነው ቢሳደብ ይሄ ነገር? መቼ ነው የሆነው ነው? ይሄ በሙሐመድ ዘመን መቼ የሆነ ታሪክ ነው ይሄ እዚህ ላይ በነቢያችን የተቀመጠው? መሐመድ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብለው በአርባ ዓመታቸው ነቢይ ከሆኑ በኋላ እዛ ጋራ እና አቡ ጃሂል ሌላ ሌላ ብዙ ሰዎች ነበሩ። አቡ ጃሂል የሚባል ነበረ። እዛ በመካ ዙሪያ ትላልቅ ሽማምንቶች ነበሩ እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኔ ነቢይ ነኝ ብለው ሲመጡ ነቢይ አይደለህም አንተ፣ አንተ ሌላ ነገር ነህ ብለው እሳቸውን አይደለም ይሰርቧቸው አይደለም ነበረ። አይደለም ሶሪ ኢምራን ሶሪ ኖ ሶሪ ኢምራን ይሰርቧቸው ነበር ታሪኩ ሀቢቢ። እሱ አይደለም። አይ አይደለም ገብቶኛል። አልሰደቧቸውም እያልኩ አይደለም። ባይዘኝ አቡ ጃህል ሙሐመድን አልሰደበውም እያልኩ ሳይሆን የአቡ ጃህል ሙሐመድን መስደብ ከዚህ አንቀጽ ጋር ግንኙነት የለውም እያልኩ ነው። ይሄ አንቀጽ ሌላ ሲሰድቧቸው ታሪክ ያለው ነው። ይኸውልህ ሌላ ታሪክ ሊኖረው ይችላል። ለእኛ ግን አይገናኝም። የሚነግረውን እነዚህ ከሌላ እነዚያን ከአላህ ሌላ የሚያወግዙትን ኢምራን ጣዖታትን አትሳደቡ፣ ሌላ ሃይማኖትን አትሳደቡ ኢምራን እንደማለት ነው ሀቢቢ። ኢምራን ኢምራን ወይ ኢምራን የቁርአን አንቀጽ አንስተህ ዝም ብለህ በራስህ ከፈጠርከው ታሪክ ጋር አታገናኝ። ምክንያቱ እሱ አይደለም። በቦታም በጊዜም ይለያያል። ይሄ ምክንያት ይሄ አንቀጽ የወረደበት ምክንያት በአስባቡ አስባብ ማለት የወረደበት ምክንያት ሙሐመድ አንቀጹ ወረደልኝ ሰበብ ማለት ነው። አስባብ ማለት ተመልከት፣ አስባብ አነዙል አነዙል ነዘለ ማለት ወረደ ማለት ነው። አስባብ አነዙል ማለት ጥቅሱ የወረደበት ምክንያት ማለት ነው። የማን መጽሐፍ ነው? አልወሂዲ የእሱ መጽሐፍ ነው። ምንድን ነው የሚለው? ይኸው አልዋሂድ አንቀጹ ስም ራሱ ሱረቱል አንአም 108ኛው ራሱ አንቀጽ ማለት ነው። ምንድን ነው የሚለው? ሰይድ ኢብን አባስ አኮርዲንግ ቱ ዘ ሪፖርት ኦፍ አልወሊቢ አልወሊቢ በተረከው ዘይ ሰይድ ጣዖት አምላኪያን ማለት ነው። ዘ አይዶሌተርስ ሰይድ ኦ ሙሐመድ ኤይዘር ዩ ስቶፕ ሪቫይሊንግ አወር አይድልስ ኦር ዊ ዊል ሪቫይል ዩር ሎርድ። የእኛን አምላክ መሳደብ ታቆማለህ ወይስ የመልስ ምት እኛም ያንተን አምላክ መሳደብ እንጀምር ብለው አሉት ማለት ነው። ሙሐመድ ሰለላሁ ዐለይሂ ወሰለም የሰውን
አምላክ አልተሳደቡም። አላህ ጌታ ነው ብቻ ብሎ ነው የተጣሩት። እሳቸው አላህ ጌታ ነው ደግሞ ብሎ ተሳደቡ ሲጠሩ ያለው የሰደቡባቸው ነው ተሳደቡ የመሰላቸው እንጂ ነቢያችን የሰውን ሃይማኖት አይነኩም ነበር። አይደለም። ምክንያቱም ሰደብክ ነው እያሉ ያሉት፣ ሰደብክብን እያሉ ነው። ለምሳሌ አጠበሪ የተባለ ለእነሱ ታሪክ መስደብ መጽሐፍ ታውቃለህ? የመሰላቸው አጠበሪ አንዴ ታውቃለህ? ልንገር ሀቢቢ፣ እኔ እናንተ ማውራት ያለብን ቁርአን ላይ ያለውና ሀዲስ ላይ፣ ቁርአንና ሀዲስ ላይ የለም እንደዛ ብሎ ያለውን ነገር ብቻ ነው ብናወራ ደስ ይለኛል። ከቁርአን ውጭ ያሉ ቁርአን ነገራቶች ላይ ማውራቱ ተገቢ አይደለም። እኔም ከቁርአን ለምንድን ውጭ ተገቢ ያሉ ያልሆነ ብሎ ነገራቶች ላይ እስልምና እውቀት መሰረት ላይኖረኝ ይችላል። የሃይማኖቱ መሰረት አይደሉም ሁሉም ነገር እነሱን የወረደ ሳትጠቀም እነሱን ሳትጠቀም አሁን በምንድን አንተ ነው ያልከውን የምትለው? አልዋሂድይ ምናምን የሚለውን ነገር እኔ አላውቀውም ሀቢቢ። ሌላ ላሳይ። እሺ ሌላ ላሳይ። አልዋሂድ አጠበሪን ሳታውቅም ለምን ቁርአን ላይ ያለውን ብቻ አናወራም? ቁርአን ላይ እኔ እኮ እንከን ቁርአን አግኝቻለሁ ምንድን ብለህ ነው ቁርአኑን ዝም ብለህ ቁርአን ብቻ ነህ ቁርአን እኔ ቁርአንይን ቁርአኒስት ነህ? ስለ እኔ አዎ ቁርአኒስት መሆን አይደለም ቁርአን መጠየቅ ብቻ ያለ። ቁርአንና ሀዲሱን ብቻ እንከተል። እኛ የምንከተል ቁርአን አላህ ኦኬ ያወረደውን ታይም ቁርአንና ሀዲስ እሺ ብቻ ነው። ሀዲስ ላሳይ በቃ ሆልድ ኦን ሀዲስ ላሳይ ታንክ ዩ አንዴ ጠብቀኝ አንድ ጊዜ ኦኬ አንድ አዲስ ላሳይ ከዛ ስለ ስድብ ለምሳሌ አንድ ዝም ብለህ ቅድም ያልኩህን ስድብ አንድ ሰው ሲሳደብ ብትሰማ ምን ትላለህ? የማ የኔን ሃይማኖት አይ አይደለም ዝም ብሎ የሄድክ እያለ ሂድ አንተ የአባትህን ብልት ብላ ብሎ ቢል አንድ ሰው ወይም ንከስ ብሎ ቢሳደብ ምን ትላለህ? ያው ቁርአን እና ሐዲስ አይፈቅድልኝም እንደዚህ እስልምና እንድተረውም አይፈቅድልኝም፣ ግን እኔ ልሳደብ እችላለሁ። ለምን ሰደብከኝ ብዬ ተሳደብክ? ምን አይነት ባህሪ ያለው ሰው ነው እንደዛ ብሎ የሚሳደብ በአንተ አስተሳሰብ? ምን አይነት ባለጌ ሰው ነው ብዬ ነው የማስበው። አሪው ሹር አዎ ኦኬ ቴንክ ዩ። እሺ እስኪ ይችን አዲስ አንብብልኝ። እስቲ ከፍ አድርገው። ኦኬ እሺ፣ ቆይ በደንብ እንዲታይ ዙም እያደረኩልህ ነው። አንድ ጊዜ ታገሰኝ። እሺ ይታይሃል? አንዴ ቆይ ነገር እያስቸግረኝ እስኪ አንብብልኝ ከዚህ ጋር ይኸው። ኡተይ ኢብን ጉመራ ሰይድ አይ ሶ ዊዝ ኡበይ ኤ ማን ሁ ወዝ ስቲዝ ቃድ አትሪቢቲንግ ሂምሰልፍ ኢን ሊንግ ዊዝ ኢንሱሽን ኦፍ ጀና ሶ ኡበይ ቶልድ ሂም ቴክ ቦት ሂስ ፋዘር ኢሜል ኦርጋን ኤን ዲድ ኖት ስፒክ ላይ ሶ ሂስ ኮምፓኒንስ ሉክድ አት ሂም ሰይድ ኢት አፒርስ እስከዚች ያለውን እስከዚች ያለችዋን እናውራ። ኢማኔ ያ እስከዚች ያለችዋን እናውራ እና ምን እያለ ነው? ትርጉም ነገር አለው በአማርኛ ይሄ ነገር? በአማርኛ የለውም ወይ አረብኛ ነው ወይ እንግሊዝኛ ነው? በእንግሊዝኛ ብቻ ነው ያለው? ምን አረብኛም ላይ ነው አለው ይሄ ነገር ካልክ ያለው አረብኛ። ሀቢቢ? ኦኬ ይኸውልህ ሰሂህ ምን ነው ላይ ነው የሚለው ይሄ ነገር ይታያል ወይ ያለው? ነው እሺ ላሳይህ ነው። ሰሂህ ነው ግን ግሬዱ ሰሂህ ነው። ኦኬ አልአደብ አልሙፍረድ የኢማም ቡኻሪ መጽሐፍ ነው። አልአደብ አልሙፍረድ
ዘጠኝ ስልሳ ሶስት ሀዲስ ቁጥር 963 ኢስናዱ ሰሂህ የሆነ ማለት ነው። ኦኬ፣ ምንም ጥያቄ የሌለው። እሺ፣ ታሪኩን ልንገር። ኡተይ የተባለ ሰው እንዲህ ይላል። አይ ወዝ ዊዝ ኡበይ ኢብን ከአብ ማለት ነው። ኡበይ ከኡበይ ጋር ነበርኩ እና አንድ ሰው ሁ ወዝ አትሪቢዩቲንግ ሂምሰልፍ ኢን ሊኔጅ ዊዝ አን አትሪቢዩሽን ኦፍ ጃህልያ። አንድ ሰው ወጣ አንድ ጀለስ ሳቢትዮ ኦኬ ወጣ ዋይ ሳቢት እንዴት ነህ? ደህና ነህ? አሎ ለማን ነው? አለን። ሬሱ ምንድን ነው? ሬስ የለው ማል አንዴ ሬሱ ምንድን ነው? ርዕሱ አንድ ሰው በብልግና ሲሳደብ ወይም ሂድና የአባትህን ብልት ብላ ብሎ ቢልህ በመንገድ እያለፍክ ምን ትለዋለህ? ፍላጎቴ ላይ ይወስናል። ፍላጎት ግን ሰውየው ለአንተ ምን አይነት ሰው ነው? አይ ሰው እንደዛ አይለኝማ ነው። በዛ ደረጃ አልገኝም። አይ አትገኝም፣ ግን ቢልህ ሰው ለምሳሌ ተጣላችሁ በሆነ ጌታ አልተግባባችሁም እና ስትጣሉ አይልም አትበል። ቢልህ ምን ትላለህ ነው? እኔ ይልሃል። ለምን አለኝ? ቢልህ ለአንተ ያ ሰው ምን አጥፍቼ ማየት አለብኝ? እኔ ምን አጥፍቼ ነው የተባልኩት የምለው ነው የሚያየው። ወደ ራሴ ነው የሚያየው። መቼም ሁሌ ወደ ራሴ ካየው በኋላ ነው። እንዴት መሰለህ፣ ስማ ስማ ዛቤት፣ እንዲህ አይነት ንግግር የሚናገር ሰው ለአንተ ምን አይነት ሰው ነው? ምክንያቱ የጥላችሁ ምክንያት ምናምን አይደለም። አይ ሰውየው ምን አይነት አይሳደብህማ፣ እንዲህ ብሎ የሚሳደብ እህ ውጣ፣ ሰው ስናገረ ጊዜ ነው ትገ ውጣ። እነ ቢኒና እነ የጌታ አውርሹ፣ ቢኒንግ እና የጌታ ማሚ ሰላም ለምን። ኢምራን ግን አስገባኝ እያለ ነው፣ ኔትወርክ አስወጥታኝ ነው እያለ ነው። እንዴት ናችሁ? ቢኒ ግን ማንም አይሰድበኝም። እኔን ራሱ እኔንም ማንም አይሰድበኝም። እኔንም ማንም አይሰድበኝም። ያስገባሁት ነው። ሰላም ብዬ ለማን ሁላችሁንም ሰላም ብዬ። እንዴት ነው? እግዚአብሔር ይመስገን ማሚ፣ ሰላም ነው አለን። እግዚአብሔር ይመስገን። እሺ ገብቷል መሰለኝ ልጁ። ኢምራናችን ገብቷለች። ኢምራናችን እንዴት ነህ? አማን ናችሁ? እንዴት ናችሁ? ኔትወርክ ነው ያደለኝ። ኦኬ ቼክ። ሶ ታሪኩ ምንድን ነው? አንድ ሰው ይሄ ኡተይ የተባለው ሰውዬ ከኡበይ ጋር አብሮ ሳለ ኤማን ሁ ወዝ አትሪቢዩቲንግ ሂምሰልፍ ኢን ሊኔጅ ዊዝ አን አትሪቢዩሽን ኦፍ ጃህሊያ በጃህልያ ዘመን የነበረውን የዘር ሀረግ እየቆጠረ ሚኩራራ ሰው ነበር። እኔ እኮ የገሌ ልጅ ነኝ፣ እኔ እኮ ገሌ እኮ ነኝ እያለ በዘሩ ሚኩራራ ሰው ነበር አለ ታሪኩ። ሶ ኡበይ ቶልድ ሂም ቱ ባይት ሂዝ ፋዘርስ ሜል ኦርገን። ኡበይ ሰውየው በዘሩ ሲመካ ሂድና የአባትህን ብልት ንከስ አለው ብሎ ሰደበው። እና ኤንድ ዲድ ኖት ስፒክ ፊገርቲቭሊ የአባትህን ብልት ብላ ሲል፣ እኔ አሁን እዚህ አድማጮች ስላሉና ለአንተም በሚል ነው የአባትህ ብልት ብዬ ፊገራቲቭ በሆነ የሆነ በሌላ ስም የጠራሁት ለማለስለስ። እሱ ዲድ ናት ስፒክ ፊገራቲቭሊ ነው የሚለው፣ በፊገራቲቭ ሳይሆን ኤክስፕሊሲት ቃሉን ነው የጠራው። ሂ ወዝ ኤክስፕሊሲት የብልቱን ቃል ማለት ነው። ገብቶሃል? So his companions looked at him. ከዛ የኡበይ ሰሃቦች ደንግጠው ፊቱ ወደሱ አዩ ዞሮ። ምን ሆኖ ነው ይሄ ብሎ ማን ነው? He said, ኡበይ መልሶ እንደዚህ አለ። It appears that you disapprove of it. ላይክ አልተመቻችሁ መሰለኝ አሁን የተናገርኩት ነገር አላቸው። Then he said, ከዛ መልሶ ምን ይላቸዋል?
I will never show apprehension to anyone with regard to this. በዚህ ጉዳይ ላይ እኔ ምንም አይነት ኮምፕሮማይዝ ማለት የሆነ በቃ ቀልድ አላውቅም። Verily, እውነት እላችኋለሁ። I heard the prophet say, ነቢዩ እንደዚህ ሲል ሰማሁት። እንዲህ ሲል ሰማሁት ብሎ ይኸው በኮቴሽን ይጀምራል ነቢዩ ያለውን። ምን አለ ነቢዩ? Whomever attributes himself in lineage with an attribution of jahiliya, بجاهليا زمن يزر هارج راسون ي ي انتني يالا ميكورا راسو كاغنياچو كغتماچو then tell him to bite his father's male organ يا اباتهن بلت بلا بلوت and do not speak figuratively يال ايهن ستلو گن بلتون بسمو طروت بلواله معناتنو نبيو and do not speak not speak እኮ do not speak figuratively figuratively በሆነ መንገድ ለምሳሌ ኛውን ስም ከመጥራት ብለን ብልት ብለን የሆነ ዘወር አርገን አለስልሰን እንጣራለን do not speak figuratively እንደዚህ ቀለል አታርጉ ጃሂልያ የሚባለው ጊዜ ጃሂል ማለት ትክክለኛ ትርጉሙ ጃሂሎች አላዋቂዎች እውቀት የሌላቸው ሰዎች እንደማለት ነው መሰለኝ ጃሂልያ ማለት እሺ እና አሁን ዲጋ አንድ ደሞ ላይክ ስካውን ሰምቼው ማላቀው አንተ ነገርከኝ ነገር ነው ይሄ በአማርኛ ሞር ቢኖረውና ብረዶ ደስ ይለኛል ይሄ ምንድነው አፍና ነው የሚለው ከላይ ጉግል ይሄ አው ሱና ዶት ኮም ነው ኮፒ ፔስት አድርጌ እንትልበል ጉግል ላይ ትራንስሌሽኑ ትራንስሌሽን ካለ በአማርኛ ተተርጎ ሞር የለም ሀዲሳት በአማርኛ ተተርጎሞ ምን ላድርግ እኔ ስለዚህ አትሊስት ኮፒ አድርጌ ጎግል ትራንስሌሽን 100% ፐርፌክት ባይሆንም 100% ግን የተቀራረበ ትራንስሌት ስለሚያደርግ ያው ለሞክርልኝ ያውለ ለምሳሌ እንግሊዝኛው ቴክስት ይሄው እዚህ ጋር ፔስት ይደረና ትራንስሌቲንግ ትራንስሌት ይሄው እንደዚህ ነው ምንድነው የሚለው ኡበይ ቢን ዳሙራ እንዲህ ብለዋል ከኡበይ ጋር ነበርኩ ያው ራሱን በዘር ሀረግ የጃህሊያ ባህሪ አድርጎ የሚያቀርብ ሰው አየው ስለዚህ ኡበይ ያባቱን የወንድ ብልት እንዲነክሰው ነገረው ይድና ያባቱን ብልት ንከሳለው ከዚያ እና በመሳለያዊ ሁኔታ አልተናገረም ማለትም ግልጽ ነበር ይላል ግልጽ አድርጓል ታው ከዛ እናም ባልደረቦቹ ተመለከቱት ተመለከተውና ሚለው የጎግሉ ገስ ስተት ነው የተቃወምኩ ይመስላል ማለትና ከዚያም እንዲህ አለ ኡበይ እንደዚህ አለ ከዚህ ጋር በተያያዘ ለማንም ሰው በፍጹም አልፈራም ማንንም አልፈራም እንዲህ ስላለ ኡበይ በርግጥ ነብዩ እንዲህ ሲሉ ሰምቻለሁ በዘር ሀረግ ራሱን የገለጸ ሰው ከጀበጃሊያ አድርጎ የገለጸ ሰው ካለ ከዚያም የአባቱን የወንድ ብልት እንዲነክስ ንገሩት ወይም ንገረው እና በመሳለያዊ ሁኔታ አይናገር ወይም በግልጽ ተናገር ማለት ነው። ባ ማለትም ግልጽ መሆን ግልጽ አድርገ ቃሉን ጠርተ የብልቱን ቃል ጠርተ ያባተን እንትን ብላ ትለዋለ ማለት ነው ይሁን ይሄን ያዘዘው ነብዩ ነው ይሄ ሱና ሚለው ለምን እንደዚህ ብላችሁ ይሄ ምን ላይ ምን ሐዲስ ላይ ያለው ይሄ ምን የሚለው ሐዲስ ላይ ነው አደበል ሙፍረድ የኢማም ቡኻሪ ቡኻሪ አደብ አልአደብ አልሙፍረድ ባይዚ ያ አልአደብ አልሙፍረድ ስክሪንሾት አርገ ያዘው ይሄንን ቀጥታ አሁን እዚው ላይ ከዛ እቺን ስፔሊንግ ጽፈ ቁጥሯን 963 ብሎ ጽፍ ያመጣልሃል የቤስት ማነር ማለት ነው ባይዚ አልአደብ አልሙፍረድ ማለት ቤስት ማነር ጥሩ ካራክተርና ጥሩ ስነ ምግባር ማለት ነው the best character እና the best ስነ ምግባር የተባለ መጽሐፍ ውስጥ ያባቴን ብልት ብላ የሚል የስድብ ትዕዛዝ አለ በእስልምና ከአሁን ከ ይሄ ምን ልልህ ነበር
ከዚህ በፊት የነበረውን ቨርስ ታሳየኛለህ? ላይክ ሙሉ ከዚህ እንድናነበው በፊት ለማለት የነበረውን ፈልጌ ቨርስ ነው። ሙሉ ኦኬ እንድናነበው ማለት ነው፣ ቻፕተሩ ሙሉ ያው ቆረጥ አድርጋችሁ እንትን ካላችሁት ብዬ ነው። አይ ሙሉን ላይክ ሀዲስ ቨርሱን ይለያያል። ብናነበው ከላይ ጀምሮ ያው በምክንያት እንደዚህ ነው እንደተባለ ይነግረን ነበረ። ይሄው ለምሳሌ ይሄ 963ኛውን ሀዲስ ነው አሁን የነገርኩ። 962ኛው ሀዲስ ወደ ላይ አንድ ከፍ ስንል ያለው ታሪክ ደግሞ ምናልባት እያያዝ አላውቅም። እና ሀቢቢ ደግሞ አንድ ሌላ ማሳወቅ የምፈልገው ነገር እዚህ ጋር አንዴ ይቅርታ፣ ሁለት አይነት ሀዲስ አለ፣ የሚወደድ ሀዲስ እና ደዒፍ የሆነ ሀዲስ የሚባል አለ። ኦኬ የተጠላ ደዒፍ ማለት የተጠላ እንደማለት ላይክ ትክክለኛ ትርጉሙ እንደሆነ ባላቅም፣ ደዒፍ ሁለት አይነት ሀዲስ እንዳለ አውቃለሁ። እና ደይፍ ማለት ትክክለኛ ደካማ ማለት ነው። ሀዲስ ሆኖ ደካማ ደይፍ እንደማለት ነው። ማለት አዎ ደካማ ያው አዎ እና ይሄ ይሄ እስካሁን አሁን አንተ ያልከኝን ነገር እስካሁን እኔ ሰምቼው አላውቅም ነበረ። ለዛ ነው ትንሽ ግር ያለኝ። ኦኬ ችግር የለም በቃ ጽሁፍ ችግር የለም። ግን ይሄ እንኳን ከነቢይ ከጥሩ ሰው እንኳን በእንደዚህ አይነት ስድብ አይጠበቅም። ሊያውም ደግሞ ባይዜ አሁን ሰው ነውና ሰው ስለሆነ ተሳስቶ ነው ምናምን እንዳትል፣ ትዕዛዝ ነው ኖ ያዘዘው፣ ነቢያችን ቋሚ መሐመድ ሰለላሁ ትዕዛዝ ዐለይሂ ወሰለም ኢንጀክሽን ትዕዛዝ። አይሳሳቱም ሀቢቢ። ቴንክ ዩ ይሄ አይሳሳታሉ ብዬ ጭራሽ አሁን ይህን ስላሳየኸኝ ምንም ውስጤ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሳሳታሉ ብዬ ጭራሽም ላስበው አልችልም። ይሄንን ካደረገ ግን ላንተ ልክ ነው፣ ይሄ ስድብ ላንተ ልክ ነው ብሎ አእምሮ ይቀበላል። ይሄ ከነቢይ የመጣ ትእዛዝ ነው ላንተ እውነት መሆኑን መሐመድ ሰለላሁ ብታረጋግጥ፣ ዐለይሂ ለምሳሌ ሄደ ለምሳሌ ኡስታዝ ኦር ጠይቀ ምናምን፣ አይ ኡስታዝ ነገ ይስናዱ ትክክል ነው ጠይቄ እመጣለሁኝ ይሄን ነገር ለማወቅ። ገባኝ፣ ብታረጋግጥ ኢምራን ብታረጋግጥ ላንተ ይሄ ከነቢይ የሚመጣ ነው ብሎ አእምሮ ይቀበላል ይሄን ትእዛዝ። እና እርግጠኛ ሰው ነኝ ይሄ የሆነ ሰው ለምሳሌ አባቱ ሀብታም የሆነ ጓደኛ ቢኖርህና ሞኝ ስለሆነ ምንም ገንዘብ ጠፊ መሆኑን ባለመገንዘቡ በገንዘቡ ሲኩራራ ወይም በአባቱ ሲኩራራ ብታይ የአባትህን ብልት ብላ ብለህ ትሰድበዋለህ ጓደኛህን ኦር ሳምበዲን ጭራሽ ነቢያቷን ጭራሽ ብለህ። ስለዚህ የነቢዩ ይሄ ከነቢይ የማይጠበቅ ነው ማለት ኖ ላይክ እንደዚህ አድርገህ ነው። ልታሳምነኝ አትሞክር። ባይዘዌ ለምን አንድ ልልህ እንደዚህ የምፈልገው ነገር ሀዲስ በሁለት ይከፈላል ብያለሁ፣ ጠንካራ ሀዲስ እና ደካማ ሀዲስ የሚባለው ማለት ነው። የኔ ይህ ወንድም ሀዲስ አንተ ይህንን ያመጣ ሳሒህ ይላል እዚህ ጋር። አዎ ግልጽ የስ ሳሒህ በቃ ሀዲስ ነው የሚለው። እኔ ደግሞ የተሻለ አይነት ሰው ሄጂ ጠይቄ ይህን ሀዲስ አረጋግጬ መጥቼ ላይክ ላስረዳህ ሞክራለሁ። ሌላ ርዕስ አለ ከዚህ በጣም ከይቅርታ ጋር ማስረዳትህን አልጠላም። ችግር የለውም፣ ሄደ ቼክ አድርግ። ኢትስ ኦኬ፣ ምንም ችግር የለብኝም። ግን አንድ ነገር ላሳይ። ለምሳሌ አሁን አንተ የምጠይቀው ኢትዮጵያ ውስጥ ያሉ በመስጊድ ምናምን የምታገኛቸውን ኡስታዞች፣ ኢማሞች ምናምን ነው። ይሄ ተመልከት፣ ይሄ ዌብሳይት ኢስላም ኩዌስችን ኤንድ አንሰር ይባላል። እዚህ ጋር ኢስላም ኩዌስችን ኤንድ አንሰር ማለት በዓለም ላይ በጣም የተከበሩ ሙስሊም ሊቃውንት ያሉበት ዌብሳይት ነው። ቀልድ አይደለም። ፈትዋ አለው ይሄ ጉዳይ። ጥያቄ ተጠይቀው በዚህ ጉዳይ ላይ ፈትዋ ሰጥተዋል። ዲቴይልድ ዲስከሽን አባውት ደ ሀዲስ ብሎ የአሁኑን ሀዲስ ቴል ሂም ቱ ባይት ሂስ ፋደርስ ሜምብሬን ይላል። ሀዲስ ቁጥር 100 ማን ነው? ሀዲስ ሳይሆን ፈትዋ ቁጥር 121823 ላይ ከዚህ ጋር ተመሳሳይ ነው የሚሰጡ። እዚህ ፈትዋ ላይ ዲስከስ ያደረጉት ዑለማዎቹ ራሱኑ ይፈቀዳል ብለው ነው። ለምሳሌ እንደውም ላሳይ፣ አንድ ችን ላሳይህ እና አደም ስለገባ ለእሱ እድል እንስጠው። እንደውም ይላል እንደውም ምን ይላል መሰለህ፣ የአባትህን ብልት ብላ ብቻ ሳይሆን አቡበከር ስዲቅ ኡርዋ የተባለን ሰው እንደዚህ ይላል። እዚህ ጋር ምን ይላል ሴናሪዮ፣ አንዴ ዙም ላድርግልኝ። ሴናሪዮ ሰሃባ አክትድ ኦን ዲስ አድቫይዝ ኤንድ ሪጋርድድ ኢት አስ ፓኒሽመንት ቱ ቢ ካሪድ አውት ምናምን። ይህን ነገር ሰሃቦቹ እንዴት አክት እንዳደረጉበት እና እንዴት ዲስከስ እንዳደረጉት ታሪክ ወደ ታች ይጠቅሳል። ኡርዋ የተባለ ሰው በአጭሩ ለመናገር
ሙስሊሞች ወደ ነቢዩ መሐመድ ይመጣል። ይመጣና ሙሐመድ ሆይ ለምንድን ነው ከገዛ ዘመዶች ከቁረይሾች ጋር የምትዋጋው? እነሱን ጨፍጭፈህ ከጨረስክ ወይም አንተ ካሸነፍክ ትሰደባለህ። ምክንያቱም የገዛ ወገኖቹን የጨፈጨፈ ሰው ትባላለህ። እነሱ ካሸነፉህ ደግሞ የገዛ ወገኖቹን ተዋግቶ የተሸነፈው ሰው ትባላለህ። በሁለቱም ሳይድ ተጎጂ ነው የምትሆነው ይለዋል። በዛ ላይ ደግሞ አጠገብህ ያሉቱ ማይረቡ ሰዎች ናቸው፣ ጥለው ይሸሻሉ ብትሸነፍ ይሉታል። ከዚያ በኋላ እዚህ ጋር ታሪኩን ባጭሩ ነገርኩ። ባይ አላህ አይ ሲ ፌስስ ኤንድ አይ ሲ ሚክስቸር ኦፍ ፒፕል ሁም አር ሞስት ላይክሊ ጎይንግ ቱ ፍሊ ኤንድ ዲዘርት ዩ ይለዋል ማለት ነው። ላይክ ትተውህ የሚሄዱ ፈሪዎች ናቸው እና ይሄን ጦርነት ተው ይቅርብህ ይለዋል ሙሐመድን እየመከረው። ከዛ አጠገበው የነበረው አቡበከር ሰይድ ተናዱ። አቡበከር እንደዚህ አለ፣ ምክንያቱም ጥለው ይሸሻሉ ብሎ እነሱን እየሰደበ ነው። አቡበከር ሰይድ ቱ ሂም መልሶ አቡበከር ምን ይለዋል? ሳክ ደ ክሊትረስ ኦፍ አላት። አላት ሴት ጣዖት ናት፣ ታውቃታለህ። አላት አልዑዛና መናት። ስለዚህ የአላትን ክሊትረስ ጥባ ይለዋል ማለት ነው። ተመልከት፣ ይሄን ናሬትድ ባይ አልቡኻሪ ነው። ዳኢፍ አይደለም የእኔ ወንድም አልቡኻሪ። ይሄ እኮ ባይ ዘይ ፈትዋ ነው ብያለሁ። ስለዚህ ኢቨን በዚህ ልክ እንኳን ነቢዩና ሰሃቦቹ የሚሳደቡ ናቸው። ይሄ የክርስቲያን ዌብሳይት አይደለም፣ የክርስቲያን ጽሁፍ አይደለም፣ የሙስሊም ሊቃውንት ጽሁፍ ነው ብለዋል ብለው። ስለዚህ ኢብን ሀጀር የተባለ ሰው ኢብን ሀጀር አስቀላኒ ይህንን ሀዲስ የሳሂህ አልቡኻሪ እንትን አለው ምንድን ነው ማብራሪያ መጽሐፍ ጽፏል። ቡኻሪ ሀዲሱን ያብራራ ማለት ነው። እዛ ላይ ያብራራል ይህንን በጣም አሁን እሱ በቤቱ በጣም በቃል አብራርቶ ሞቷል። ዘ ክሊትረስ ኢዝ ዘ ፒስ ኦፍ ፍሌሽ ዛት ሪሜንስ ኢን ዘ ውመንስ ቡልቫ አፍተር ሰርከምሲዥን ይላል። ዲስከሽን ዲቴይል ዲስከሽን ትጠላለህ። ለማንኛውም ቴንክ ዩ ኢምራን፣ ከአደም ጋር እንቀጥል። አደም አቤት፣ እንዴት ነው? አለሁልሽ። የተወራው ላይ ምን ትላለህ? ያኔ የእውቀት ማነስ ይመስለኛል። የማየኔ ወይስ የዑለማዎቹ? አይ አንተ እዚህ ቤት ውስጥ ያለው በጠቅላላ። ኦኬ እሺ፣ ማረም ትችላለህ፣ መብት ነው። ማረም የምችለው እንዴት መሰለ፣ ይሄ ዌብሳይት ነው አይደለ? ማንም ክሬት ማድረግ ይችላል። አይ አይችልም። ዌብሳይቱን ይህን አታውቀውም? ዌብሳይት ቤት መጀመሪያ ቆይ ቆይ ቆይ፣ እኔ ወንድም ዌብሳይት ማን እንደሰራው ታውቃለህ? ይህን ዌብሳይት እንዴት እንደሚሰራ አውቃለሁ። እኔ ራሱ ዌብሳይት እኮ እኔ ራሴ ዌብሳይት ዲቨሎፕ እንደሚደረግ ታውቃለህ? አውቃለሁ። ስለዚህ ያንን ዲቨሎፕ የተደረገ ነገር ለምሳሌ አሁን ይህንን ነገር በትክክለኛው መንገድ ለሙስሊሞች ይጠቅማል ብለው ያዘጋጁ ሰው ሊሆኑ ይችላሉ። አንድ ላይሆኑም ይችላሉ። ሁለት አሁን ለምሳሌ እነዚህን ሀዲሶች መስጊድ ሄደህ ከሚያውቁት ሰዎች አንተ ለምሳሌ ቅድም እንዳልከው የኛ ሀገር የሃይማኖት አስተማሪዎች በጣም ዝቅ ያሉ ናቸው ብለህ እንዳልከው ሳይሆን አንተ ከምታስበው በላይ በጣም ከፍ ያለና በእምነት ደረጃም ስታየው እስልምና ከመዲና ቀጥሎ በሁለተኛ ደረጃ ኢትዮጵያን የተቀበለችው ገብቷል። ስለዚህ አስተምሮታቸው ቶታቸው ማለት ስለ እውቀታቸው ገብቷል የተሻለ ናቸው ማለት ነው። ፖይንት ኢትዮጵያ ውስጥ ያሉ የተሻሉ ስለሆኑ ይሄንን ሀዲስ ዑለማዎች፣ የውጭ ዑለማዎች፣ ሳውዲ ዑለማዎች፣ የመካና የመዲና ዑለማዎች በሙሉ ሰሂህ ነው ያሉትን የኢትዮጵያ ዑለማዎች ደኢፍ ነው የማለት ስልጣን አላቸው እያልከኝ ነው?
እንደዛ ማለት አይደለም። ይህ ዌብሳይት ነው፣ የውሸት ነገር ሊለቀቅ ይችላል። ይህን ስለ ጥላቻ የሆነ ነገር በሚለቀቅበት ሰዓት አደሜ ያንን ነገር ጋዘር አደሜ ማድረግ የለብንም ማለት ነው። እኔ መጽሐፉን ከብቻ አሳያለሁ እኮ ችግር የለውም። አንተ የምታነብ ከሆነ መጽሐፉን ከብቻ ከመጽሐፉ አሳያለሁ። ፖይንቴ ምንድን ነው? ዌብሳይት ትክክለኛ ዌብሳይት እና ትክክለኛ ያልሆነ ዌብሳይት ታውቃለህ። ለምሳሌ የኢቲቪን ዌብሳይት ታውቃለህ። የኢቲቪ ዌብሳይት ይታወቃል አይደለ? ምክንያቱም የሚለይ ስለሆነ። ይሄ ደግሞ ኢስላም ኩዌስችን ኤንድ አንሰር የሚለው ዌብሳይት የማን እንደሆነ ይታወቃል። ይሄ ሰውዬ ሼክ ሙሐመድ ሳሌህ አልሙነጅድ እስከዛሬ በህይወት ያለ ሰው ነው ይታወቃል። ዌብሳይቱ የሙስሊሞች መሆኑን ጥያቄ የሚያነሳ ምናልባት አንተ ከዚህ በፊት ፈትዋዎችን ጥያቄዎችን ከዚህ ዌብሳይት እንደ መልስ አግኝተ ካላወቅ እሱ አንድ ነገር ነው። አይ ምን ያ ግን መሰለህ፣ ስተታ ለምሳሌ ይቅርታና አንዴ ለምሳሌ ካይሮ ውስጥ ያለ ዩኒቨርሲቲ አለ። እዛ ውስጥ የጁዊሾች ማለት ነው እስራኤሎች ገብተው ተምረው እስልምናን ለማዳከም አውቀው የሚፈበርኩት ፋብሪኬት አድርገው የሚያስተምሩት ትምህርት አለ። ገብቷላ? ለምሳሌ አሁን ባይብል ላይ ዳድነቱን ይረሳ ዘንድ የወይን ጠጅ ይጠጣ ሲል አሁን አንድ እኮ ምሳሌ ነው የነገርኩ እንጂ ርዕስ አይደለም። ርዕስ አይደለም እኮ ምሳሌ ነው የነገርኩ። ዳድነቱን ይረሳ ዘንድ የወይን ጠጅ ይጠጣ ሲል አንድ ድሃ ድህነቱን እንዲረሳ ይስከር ማለት ምን ማለት ነው ብለህ ስጠይቃቸው እነሱ ምን ያደርጋሉ? አይ እንደዚህ ለማለት አይደለም ብለው ቲችንግ ይሰጣሉ። ያንን ትምህርት ግን በትክክለኛው ቤተ ክርስቲያን ሊሆን ይችላል ወይም ቸርች ውስጥ ሄደህ ስትማረው አስተምህሮቱ ይቀየራል። ገብቷላ? ልክ እንደዛ ሁሉ አሁን አንተ ትንሽ እውቀት ነው ያለ ዌብሳይት አይተ ምናምን ነው እንጂ መስጊድ ሄደህ የተማርከው ነገር የለም። ስለዚህ ሙስሊሙ ላይ የሆነ ነገር ለመፍጠር ምናምን ሳይሆን እስከ ስታደርግ ብዙ ጊዜ ለመማማር ነው አደለ እንዴ? ይኸውልሽ ይሄን መጽሐፍ ታውቀዋለህ? አደለም፣ ለመማማር ነው። እኔ ከአንተ እውቀት ለመውሰድ ነው። ሰማኝ፣ ላስወርድ ነው። ካልተወያየህ ላስወርድ ነው። ወያያለ ወይስ ዝም ብለህ ትክክለኛ መስማት አለባ? ውሸት ነው ያወራኸው፣ በሙሉ ውሸት ነው። ዌብሳይት ነው ብለህ አጣጣልክ። ይኸው ከመጽሐፍ ውሸት አይደለም፣ እውነት ነው እኮ የምነግርህ። ሙስሊሙን ለማጣጣል ብታደርግ ማንም አይሰማህም ማለት ነው። መጽሐፉን አንብብ እሺ። ዝም ብሎ መዘባረቅ ምን ያደርጋል? ቶፒኩ ላይ አውራ። በእውቀት ከቻልክ እንደ ኢምራን ለመሞገት ሞክር። ያው ዌብሳይት አይታመንም ምናምን። ይኸው መጽሐፍ ከፈትኩልህ፣ ፒዲኤፍ ነው ይሄ መጽሐፍ ነው። ፐብሊሸሩን አሳይሃለሁ፣ ማን እንዳሳተመ። ወደታች ወርድ ቤ እዚህ ጋር ምን እንዳለ አሳይሃለሁ። ኦኬ፣ አሁን ቶፒኩ ላይ ቀስ ብለን እናውራ። ማይክን ክፈትና ይሄን መጽሐፍ ታውቀዋለህ? ይሄን ወንድ ማይክን ክፈት። ፕሊዝ ማይክን ክፈትና ምን እንደሚል አሳይ። ሰማይ ዳድነቱን ይረሳ ዘንድ መጠጥ ይጠጣ ብለህ ማለት ምን ማለት ነው? ነው መጀመሪያ እኔ ሙሐመድ ለሁለት ቀን ሙሉ ማክሰኞ ጀምሮ እስከ ሮብ ምሽት ድረስ ወይን እየጠጣ እንደነበር ላሳይ ይችላሉ። ሰው እንዴት ሁለት ቀን ሙሉ ይጠጣል? አሁን እሱንም ካሳየ አንተ ስላልተማርክ አንተ እንትን ዝም ብለ አልአዛር ዩኒቨርሲቲ ውስጥ ገብተው አይሁዳውያን ልትል ነው። እኔ አልአዛር ዩኒቨርሲቲ ውስጥ የገቡ አይሁዳውያን ምን ያደርጉልኛል? ይመለከተኛል? ሂድና የአላትን እኔ እንደ አቡበከርና እንደ ሰሃቦቹም ቀጥታ ብልግና ተናግሬ አድማጮችንም
ማስከፋት አልፈልግም። ልተርጉም አሁን ዩቲዩብ ጎግል ላይ ሀዲሱን እኔ እኮ ለእናንተ ሴፍቲ ብዬ እኮ ነው፣ እናንተ ከሚደብር በጨዋነት ላስተናግዳችሁ ብዬ ነው። ሀዲሱን ቀጥታ ልተርጉመው ምን እንደሚል ምን ነው የምትሉት? ኦኬ፣ መግባት የሚፈልግ ሙስሊም ካለ መግባት ይችላል። ላሳይ መጽሐፉ ላይ። ለማንኛውም ይሄውን መጽሐፉ ላይ ላሳይ። አንተ ቆይ አንዴ፣ አደም ወጥቶ ነው እንዴ? ቅድም ማ አስወጣውታ እኛ ስለ ድሃ ድህነቱን ይረሳ ዘንድ አስወጥቸው ነው። እኔ ድሃ ድህነቱን ይረሳ ዘንድ የሚለው አይደለም። ምናልባት እንደ ጥያቄ ይዘህ ከምትሄድ አንተ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ስጡት ያለው እግዚአብሔር አይደለም። እሺ፣ መጽሐፍ ቅዱስ ውስጥ አንዲት ሴት የተናገረችውን ዘግቦ አስቀምጠው ነው። አንዲት ሴት ልጇን እየመከረች ነው፣ እየመከረች እንዲህ አለች ብሎ ነው የተቀመጠው። እሱ ክፍል ጥያቄ አይደለም። ይሄ የረባ ጥያቄ ራሱ አይደለም እኮ ገና ከጅማ የሆነ አስጨናቂ ነገር አይደለም። ነው ላይክ ዌብሳይት ያለው እኮ እሱ ልክ ሊሆን ይችላል። ባይ ዘ ዌይ በሱ አታሙ ዌብሳይት ልክ ሊሆን አይችልም ብለህ ታስበው። አንብብ ብዬ እኮ መጽሐፍ ከፈትኩለት እኮ ፒዲኤፉን ከፈትኩለት። ይኸው ሳክ ደ ክሊትረስ ኦፍ አላህ ምንህ ነገር ላይክ ጎግል ላይ የሚለቀው ነገር እንዳለ ሪል ነው ብለህ ትክክለኛ ነው ብለህ ታምናለህ? ይሄ ጎግል አይደለም ኢምራን፣ አንተም አሁን እንደሱ የሆንክ ነው። ይሄ እኮ መጽሐፍ ነው፣ ተመልከት። ይሄ ፒዲኤፍ እኮ ነው። ይሄ እኮ ፐብሊሸር አለው። ይሄ እኮ ፐብሊሸር ያለው መጽሐፍ፣ የተከበረ መጽሐፍ እኮ ነው። እኔ ወንድም የት አለ ፐብሊሸር? ይሄ ሁሉ ፐብሊሽድ ባይ ስቴት ዩኒቨርሲቲ ኦፍ ኒውዮርክ ፕሬስ። ይቅርታ አድርግልኝና እንዴ ስለ መጽሐፍ ስለከምናወራ ላይ ቁርአን ላይ ስለ ቁርአን ነበር ያለ ቶፒካችን። ቁርአን ላይ ለማንኛውም ትክክለኛ ያልሆነ ብለህ የምታስበው ነገር ካለ ልንማማር እንችላለን። እሺ እሺ፣ ሌላ ጥያቄ። ማንም ስላወጣው መጽሐፍ ሐዲስ ትቀበላለህ አይደል? እሺ፣ መጽሐፉን ብትተው ሐዲሱ ላይ ሙሐመድ ሐዲስ ነው። ሐዲስ ትቀበላለህ መቼም? ቁርአን ሐዲስ ሐዲስ። አሁን ደግሞ ሐዲስ ምን ቃል ቅድም ከቁርአንና ከሐዲስ ውጪ ብለህ ነበር። አሁን ደግሞ ሐዲሱንም ጣልክ። ቁርአን አልጣልኩም፣ ሐዲስም ጣልክ። አሁን አልጣልኩም ሐቢቢ። ጠቅ ካልጣልክ፣ በቃ ካልጣልክ ሐዲስ ላይ እንቀጥል። አንድ ጊዜ ወደ ቁርአን ከገባው በጣም ይከብድሃል። የቅድሙ ምንድን ነው? አይ ችግር የለውም፣ ወደ ቁርአን መግባት ትችላለህ። ይክበዴ። እሺ፣ የጦር ዘረፋውን እንቀጥላ። ታዲያ ለምንድን ነው የጦር ዘረፋ? ምን አይነት ነብይ ነው ዘረፋ ዘረፉ ብሎ የሚያስተምረው? ዘረፋ ያልከውን እኮ ቅድም እያስረዳሁ ነበረ። ምን ዘረፋ? ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንደተሰደዱ እያልኩ የነበረው ነገር ትዝ ይልሃል? ከመካ ወደ መዲና ተሰደው መዲና ውስጥ ነበር የኖሩ። ኢምራን፣ እሱ ውሸት ነው። ምክንያቱም ሲሰደዱ ምናምን የሚል ታሪክ እዚህ ውስጥ የት አለ? ከመካ ወደ መዲና ሲሰደዱ ይላል እዚህ ውስጥ? አይልም። ከየት አመጣ ታዲያ ካላለ እኛ ኡስታዞች የነገሩን ነው የምነግርህ ያለው። ላይክ ኤቪደንስ የምትለኝ ከሆነ ውሸቱን ነው ኡስታዙ። ማስረጃ አምጣ እኮ ማስረጃ እኮ። አይ ኖዋ በአፋር ለማ ሲቀጥል፣ እኔ ኪታብ ሳሳይ አይ አልፈልግም፣ ቁርአን ውስጥ ብቻ ቁም እያልከኝ ተፍሲር እንዳልከፍት እያደረግ ሀዲስ እንዳልከፍት እያደረግ አንተ ደግሞ ኡስታዙ በአፍ ቁርአንና ተፍሲር እኮ ነው ያለው። አንተ እኮ በአፍህ እየነገርከኝ ነው። እኔ መጽሐፍ በቡክ ከፍቼ ፊት እያሳየው አልቀበልም እያልከኝ፣ አንተ ግን በአፍ እየነገርከኝ ይሆናል እንደዛ። በቃ መጽሐፍ አንከፍትም። ኖ ኖ ኖ አደም ኖ ኖ እዚሁ ቆመን አደም እንዳለ እኮ ልክ ሊሆን እኮ ይችላል። ላይክ አንተ ዌብሳይት ላይክ ጉግል ሰርች አድርገህ የምታመጣው ነገር እና እዚህ ቁርአን ላይ የተጻፈውን ነገር ነው እንጂ የማምነው ጉግል ላይ ሰርች አድርገህ የምታመጣው ነገር እንዴት አምናለሁ? ኢምራን ጎግል ላይ ሰርች አድርገህ ያለ መጽሐፍ ነው የከፈትኩልህ እያልኩ እኮ ነው። እኔ መጽሐፍ አይደለም እዚህ ቁርአን ቁርአን ላይ ያለውን ነገር ነው ማለት ያለብን። በቃ ቁርአኑ ላይ መካና መዲና ምን ነገር ስለሌለ አታውራ ቁርአኑ ላይ በቃ የለም። ኦኬ። እና ላይክ አንተ የምትለው ዘራፊ ናቸው ነው የምትለው? ይሄው ሌላውን ተውና ሌላ ሀዲስ ላይክ ሙስሊም ከዋሸ እኮ ቀን ተበላሸ የሚባል ጊዜ ነበር የነበረው። ላይክ ነቢያችን ሊዘርፉ አይደለም ማለት ነው። እንደ ነቢዩ ሙሐመድ ውሸታም የለም። ኢምራን፣ እንደ ሙሐመድ ውሸታም የለም። ተው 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 ተው። ባይ ዘ ዌይ ላሳይ መስጃ ክብርህን፣ የእናንተ ክብር እየነካው አይደለም እኮ ሀቢቢ። አንዴ
ክብራችሁ ክብር እየነኩ በእውነት አይደለም። በእውነት ውሸታም ብለህ ክብሬን አትንካብኝ። እሺ፣ አንተ ከከፋ ሶሪ። ግን ይሄው ይሄ ሀዲስ ነው። አሁን ሀዲስ አልቀበልም እንዳትል። ጃሚ አትርሚዲ 1939 ላይ ቁርአን ላይ ያለውን አሳየኝ። ኦኬ፣ ቁርአን ላይ ላሳይ። እሺ፣ ምዕራፍ 3 ላይ እንሂድ። ሱረቱል ኢምራን አይ ቲንክ ሱረቱል ኢምራን ቁጥር 28 ላይ እንሂድ። ቁርአን ላይ ላሳይ ስለ ውሸት። ኦኬ ምን ይላል? ምዕመናን ከሃዲዎችን ለምዕመናን ረዳቶች አድርገው አያዙ፣ ወይም ጓደኛ አድርጋችሁ አትያዙ። ይህንንም የሚሰራ ሰው ከአላህ ሃይማኖት በምንም ውስጥ የለም አለ። አይደለም ከእነሱ አይደለም አይደለም። አዎ ከአላህ ሃይማኖት የሚሰራ ሰው ከአላህ ሃይማኖቶች በውስጥ በምንም በምንም ውስጥ አይደለም አይደለም። ከእነርሱ መጠንቀቅን ብትጠበቁ እንጂ አለ። ስለዚህ ከነሱ ለመጠበቅ አሁን አንተ ካፊርን ጓደኛ አድርጋ አትይዝም፣ ግን የሆነ ከነሱ ለመጠበቅ ስትል አውቀ ልብህ እኮ ይጠራቸዋል፣ ግን ዝም ብለህ ጓደኛቸው ትሆናለህ ማለት ነው በውሸት። ይሲ አሁን ለምሳሌ እኔ ሙስሊም ጓደኛ አይኑራችሁ፣ ሙስሊሞች ጋር ጓደኝነት አትመስርቱ ለሆነ ጥቅም ፈልጋችሁ ካልሆነ በቀር ብሎ ቢለኝ የኔ ሃይማኖት ዋሽ እያለኝ ነው። እንደሆነ አልፈልግም፣ በልቤ ግን የሆነ ጥቅም ስለፈለግኩ ብቻ ከአንተ ጋር ጓደኛ እንደሆንኩ አክት አደርጋለሁ ማለት ነው። ስለዚህ እንድትዋሹ ይፈቅዳል። ሌላ ቦታ ላሳየ ቀጥታ መዋሸትን ማለት እንድትዋሹ ይፈቅዳል የሚፈቅድ ምክንያቱም አክት ታደርጋለህ። ከእነሱ ጋር ጓደኛ መሆን አይፈቀድልህም፣ ነገር ግን ለመጠበቅ ለሆነ ጥቅም ስትል አክት ታደርጋለህ ነው። ላይክ ለምንም አይነት ጥቅም ብዬ ከሃይማኖት የበላይ ምንም ጥቅም የለም። ለምንም ጥቅም ብዬ የሌላ ሪሊጅን ጓደኛ ልይዝ አልችልም። ያ አይ ቁርአኑ ዋሽ አላለኝም። ኖ ኖ ቁርአኔ ዋሽ አላለኝም። እዚህ ጋር ውሸታም ምናምን ምናምን፣ እኔ ውሸታም ማለት የምትችለው እኔን ነው እንጂ ቁርአኑን አይደለም። ገባ? እንድትዋሽ እየፈቀደልህ ነው እያልኩ ነው። ኖ ኖ ኖ አሁን እኔ ጓደኛ ሆንኩ ማለት ቁርአን ነው በል ብሎኛል አላለኝ። እየተረዳ ነው። ቁርአኑ እኮ እንደዚህ ነው። ከእነሱ ምዕመናን ከሀዲያዎች ከምዕመናን ሌላ ረዳቶች አድርገው አይያዙ ነው የሚለው አይደለ? እዚህ ጋር የሚለው አይደለ? ቁርአኑ የሚለው ነው ይሄ። እኔ ግን ጓደኛ ሊኖረኝ ይችላል አይደለ? እኔ ሙሉ እየፈቀደልህ ነው። ስማ ስማ፣ እየፈቀደልህ ነው። ከእነርሱ መጠበቅን ብትጠበቁ እንጂ ሲል ለሆነ ለመጠበቅ ስትል ከነሱ ለመጠበቅ ስትል ግን የሆነ ቻንስ ሰጥተዋል። ተው ተው ተው፣ ቻንሱ ምንድን ነው? ከእነርሱ መጠበቅ ከእነርሱ ለመጠበቅ ብትጠበቁ እንጂ ማለት ምን ማለት ነው? ብትጠበቁ እንጂ ጓደኛ አድርጋችሁ አትያዙ። ከእነርሱ መጠበቅን ብትጠበቁ እንጂ ማለት ነው። ለምሳሌ ይህንንም የሚሰሩ ሰው በአላህ ሃይማኖት ምንም ውስጥ አይደሉም። ለምሳሌ ዳንኤል ቤት ወይ ሌላ ሌላ ልከፍትልህ ነው። ዳንኤል ቤት ምግብ አትብላ ቢርብህ እንጂ ብዬ ብል ምን ማለት ነው? ካራበህ በቀር ዳንኤል ቤት ምንም አይነት ምግብ አትብላ ማለት ነው። ገብቷል? ካራበህ በቀር አትብላ ማለት ነው። ልክ እንደዛው ጓደኛ አድርጋችሁ አትያዙ፣ ከነሱ መጠበቅን ብትጠበቁ እንጂ ሲል ለመጠበቅ ለሆነ ጥቅም ብላችሁ እንጂ ጓደኛ መሆኑ ይፈቀድላችሁ በኖርማልና በሰላም ጊዜ ጓደኛቸው አትሁኑ ነው የሚለው። እንደዛ አይደለም ክፍሉ፣ አንተ የተረዳህበት ወይ ነው እንጂ ለማንኛውም እንደዛ አይደለም የሚለው። አሁን አሁን ችግሩ እሺ፣ የኛው ነው ሌላ ልስጥ። ይሄ ምንድን ነው? በአላህ ላይ አላህ ላይ ራሱ መዋሸት ትችላለች። ይሄ ከቁርአን ላይ መዋሸት ይቻላል። ይሄው ቁርአን ነው። ይሄ ሱረቱ ነህል ወይም 16ኛው 106 ላይ እንደዚህ ይላል። ላንብብልኝ። ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ከካድክ ቅጣት አለ ይላል። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር ቅጣት የሌለበት እንደፈለገ ገብቷል። እዚህ ጋር ይሄው ላስረዳሃ
ላስረዳህ እኮ ነው። ልብህ በእምነት የረጋ ሆኖ ልብህ በልብህ አማኝ ልብህ ሆነ፣ ከአላህ ጋር በአፍህ ግን ከአማኞች የክህደት ጋር ሆኖ በአፍህ ግን ሌላ ነገር የምታወራ ከሆነ ነው አይደል? እዚህ ጋር ያለው ችግር የለውም። የስ እሱ ኦኬ። ቅጣት የለውም፣ ችግር የለውም። ገብቷል? አንተ ግን ሙስሊም ነህ። ልባቸውን ክህደት ለምሳሌ በአላህ ላይ የከፈቱ ሰዎች ልብ በል በእነሱ ላይ በአላህ ቁጣ አለባቸው። ግን ልባቸውንም እንትኑን ጨርሰው ባይዘዊ ላይ ቀንጭብ ቀጭም ባርገ ስታወጣው ሰቡ እዚህ ጋር ያለው ሰው ሌላ ነገር ነው የሚል የሚመስለው። ቆይ ክፍሉን እኔ ኤክስፕሌን አድርጌ ለአንተ ላብራራ። የቁርአኑ አማርኛ ከባድ ስለሆነ ላብራራልኝ። ከእምነቱ አላህ በኋላ ላይ መካድ አይፈቀድልህም። ቆይ ይኸውልህ፣ ከእምነቱ በኋላ በአላህ ላይ የካደ ሰው ብርቱ ቅጣት አለው። ካመንክ በኋላ ብትክድ ብርቱ ቅጣት አለህ። ልቡ በእምነት ሙርተድ የረጋ እንደማለት ነው። ሆኖ ሙርተድ ልቡ እንደማለት ነው። በእምነት ሙስሊም የረጋ ሆነ ሆኖ በልብህ አምነህ ስማኝ፣ እኔን በልብህ አምነህ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር ይላል። ስለዚህ አንድ ሰው በልቡ እምነት ኖሮት የክህደት ቃል ለመናገር የተገደደ ሰው ግን ቅጣት የለበትም ነው እያለ ያለው። ችግር የለበትም ተገዶ ከካደ በአፉ ልብ ውስጥ እምነት አለ፣ አፉ ከካደ ችግር የለውም ነው የሚለው። አላህ ግን ሁሉንም ልባቸው ቦታን ስለሚያይ ላይክ እኔ አሁን ውስጤ በጣም ልቤ አላህ ጋር ሆኖ የተገደደ አይነት ነገር ሲባል ላይክ እንዴት መሰለ እንዲህ የቀለል ያለ ነገራቶች ላይሆኑ ይችላሉ። ገብተዋል? አንተ እኔ እናንተ እንደምናስበው አይነት ነገራቶች ላይሆኑ ይችላሉ። ኢምራን ዋቴቨር፣ ይሄ አንቀጽ ከተገደድክ ልብህ እያመነ በአፍህ መካድ ችግር የለውም እያለ ነው። ግን ሲቀር ከዛ በኋላ ያለውን እናንብብ እስኪ። ግን እንደዚህ ነው ልባቸውንም በክህደት የከፈቱ ሰዎች ሙርተድ ግን ልባቸውንም በክህደት የከፈቱ ሰዎች በእነሱ ላይ በአላህ ቁጣ አለባቸው፣ እነሱም ታላቅ ቅጣት አለላቸው። ይህ ቅጣት እነሱ ቃር ቢታን ህይወት ከመጨረሻ እሱን አሁን ከታች ያለውን ኢምራን ተው እና ፖይንታችን ምንድን ነው? ልብህ ከካደ ቅጣት አለ፣ እሱ ጥያቄ የለውም። አንቀጹ በልብህ ከካድክ ቅጣት አለህ ነው የሚለው። ልብህ በእምነት የረጋ ሆኖ ግን የክህደት ቃል በመናገር ከተገደድክ ችግር የለውም እያለ ነው አንቀጹ። ትዋሻለህ ማለት ነው። ለምሳሌ በጣም ርቦህ ተገድሃል፣ ረሃብ አስገድዶሃል እንበል፣ በቃ የምታደርገው ነገር አጣህ እንበል። ከዛ አንድ ምግብ ስጠኝ እባክህ ልህ ሙስሊም ነህ ወይስ አይደለህ? ሙስሊም ከሆንክ አልሰጥ ቢልህ ተገድሃል እና ውይ ወላሂ ሙስሊም አይደለሁም ብለህ ልብህ ግን ያምናል። ሲቹዌሽን አንጻር እንደዛ አልክ። ተው ተው ተው፣ ላይክ ለሁድ ተብሎ ጭራሽ እስከ መካድ ድረስ የሚያደርስ ነገር የለም። እምነታችን እንደሚያስገድለን ታውቃለህ። ሸሂድ መሆን ጀነት እንደሆነ ለኛ ታውቃለህ። ምን ይላል መሰለህ፣ በዚህ አጋጣሚ ባይ ዘ ዌይ አንድ ነገር ልግለጽልህ። ምን ይላል መሰለህ፣ ዩሂቡነ ልሐያ ከማ ቱሂቡነ አንቱም ልሞት፣ እናንተ ህይወትን ከምትወዱት በላይ እኛ መሞትን እንፈልገዋለን፣ እንወደዋለን። በሸሂድ መሞትና እኛ እንወደዋለን። ታዲያ ለምን ዋሹ ብሎ ፈቀደ? የተገደደ ሰው ይዋሽ ብሎ ለምን ፈቀደ? የተገደደ ሰው ይዋሽ እኮ ብሎ አልፈቀደም እኮ እዚህ ጋር። የተገደደ ሰው ሲቀር ብቻ ነው ያለው። ሲቀር ምን? የተገደደ ሰው ቀርቶ ምን ይሆናል? የካደ ቅጣት አለው። የተገደደ ሰው ሲቀር ማለት ምን ማለት ነው? የተገደደው እኮ አይጠይቅም ማለት ነው። ምን እያልክ ነው ይምራል? የካደ ሰው ቅጣት አለው። የተገደደ ሲቀር ካለ የተገደደው ሰውዬ አይጠይቅበትም ማለት ነው። ስለዚህ በልብህ እምነት ኖሮ በአፍህ መዋሸት ትችላለህ እያለ እኮ ነው። ምን ሆነ ነው? ከላይ ያለው ግን እያነበብኩ ነው ስለ ውሸት የሚያወራውን ነገር አሁን እዚህ ጋር እያወራን ያለው ከላይ እነዚህ የአላህ አንቀሶች የሚያምኑ ብቻ ናቸው። እነዚያ ውሸታሞች እነሱ ብቻ ናቸው። ለማንኛውም ውሸት ከሀዲስ ላሳየ። ለማንኛውም ታቋል። ግን አሁን አንተ ዝም ብለህ ወይ ለመገገም ነው ወይ ደግሞ ተው ተው ተው፣ ታቋለህ እያልክ ልታሳምነኝ አትሞክር ጭራሽ። ቆይ አሳየው። አሁን ሁለት ማስረጃ አሳየው። ከሀዲስ ልድገምልህ። ለመሰንጀር ኦፍ አላህ ያላ መልክተኛ ምን አለ? ኢት ኢዝ ናት ሎውፉል ቱ ላይ ኤክሰፕት ኢን ስሪ ኬዝስ፣ በሶስት ነገሮች ካልሆነ በቀር መዋሸት አይፈቀድም። በሶስት ነገሮች ነው መዋሸት የሚፈቀደው ማለት ነው። በተቃራኒ የመጀመሪያው ሳምቲንግ ኤ ማን ቴልስ ሂዝ ዋይፍ ቱ ፕሊዝ ሄር፣ አንድ ባል ሚስቱን ለማስደሰት ብሎ የሚናገረው ውሸት ይፈቀዳል። ፕሊዝ ሄር ፕሊዝ እኮ ምን ማለት ነው?
ፕሊስ ማለት ለማስደሰት ነው። ምን ማለት ነው ታዲያ? ፕሊስ ኦ ይሄ የታይፕ ስህተት ነው። ተው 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 በእናትህ። ፕሊስ ከሆነ ፕሊስ ፕሊስ እባክህ እባክህ ለማለት ይዋሽ ይሆናል። ፕሊስ የሚለው እባክህ ከሆነ እባክህ እባክህ አይደለም። ቱ ላይ ዱሪንግ ዋር እባክህ ለማለት እባክሽ ለማለት ይዋሻል። ቱ ፕሊሰር እባክሽ ለማለት ይዋሻል። ጨርሰዋ ቱ ዱሪንግ ዋር ዋር ነው ስለ ቆይ በጦርነት ቆይ ተረጋጋ እንዴ ኢምራኔ፣ በጦርነት መዋሸት ይፈቀዳል? ኤን ቱ ላይ ኢን ኦርደር ቱ ብሪንግ ፒስ ቢትዊን ፒፕል፣ ሰዎችን ለማስታረቅ ደግሞ መዋሸት ይቻላል። መዋሸት ሶስት ኬዞች አዎ አልከኝ ራስህ። ታንክ ዩ ካልከኝ ስለዚህ ሰዎችን ለማስታረቅ ሃይማኖታቸው ይፈቀዳል። ገባኝ አዎ ገባኝ። አንደኛ ሰዎችን ለማስታረቅ ልብ በል፣ ሁለተኛ ሚስት ለማስደሰት፣ ሶስተኛ ደግሞ በጦርነት። ፕሊዝ የሚለውን ነገር ማስደሰት ብለህ አትያዘው። ፕሊዝ ፕሊዝ ማስደሰት ነው። ፕሊዝ ማስደሰት ማስደሰት ነው። ማስደሰት ይሄው ላሳይ። ለምንድን ነው ማስደሰት ብዬ ማልይዘው እዚሁ ላይ? ለምን ጎበዝ ትራንስላት አላደርግልኝ? ይሄው እዚህ ጋር ኮፒ አድርጌ ይሄው ፊት ላይ ዌር ኢዝ ጎግል ትራንስሌት ሄር ዊ ጎ። ኔትወርክ ይጠፍ አንዴ። ሶሪ ከዛ ለወንድሞች እንዲያወሩ እድል እንሰጣለን። ይኸው ምን ይላል እዚህ ጋር፣ በሶስት ጉዳዮች ካልሆነ በቀር መዋሸት አይፈቀድም አለ። ሰውየው ሚስቱን እንድታስደስት ወይም ሚስቱን ለማስደሰት ነው። ያው የጎግል ትራንስሌሽን ስለሆነ ነው። አንደኛ በጦርነት ጊዜ እንድትዋሽ እና በሰዎች መካከል ሰላም እንዲሰፍን እንድትዋሽ ይፈቅዳል። ፕሊዝ ማለት ማስደሰት ማለት ነው። ስለዚህ ውሸትን ከፈቀደ ኢቭን በአምላክህ ላይ ራሱ ያለህን እምነት በሆነ አደጋ መካከል ከገባህ፣ አይ እኔ ማረሉም ብለህ ብትል ችግር የለውም ከተባለ አታያቸውም። እንዲ ፈልስጤም ላይ እንዴት ሆነው እንደሚሞቱ ለእስልምናቸው፣ ለዲናቸው፣ ለሀገራቸው ብለው እነሱ አይደለም ብሎ ማለት አቅቷቸው ይመስልሃል? አቅቷቸው ይመስልሃል? ኖ አቅቷቸው መስለዋል እነሱ። አቅቷቸው ነው። አሁን ስለ ፍልስጤም ደግሞ ሌላ ርዕስ ውስጥ ከገባን ባይዞ የፍልስጤም ጦርነት ልክ አይደለም፣ የፍልስጤም ጥፋት ነው አስብልሃለሁ። አሁን እዚህ እንደሱ አንተ ጭራሽ አታስብልኝ። እሱ ሌላ ጉዳይ ነው። ታስብለኛችን እሱ አሁንም እያስባልከኝ ያለው ነገር ላይክ ምንም በእውነት አስብልሃለሁ። እሱ ሌላ ጉዳይ። ምን ብለህ ነው የምታስብለኝ? ፖይንታችን ምንድን ነው የምታስብለኝ? የፍልስጤማውያን ጥፋተኞች ናቸው አስብልሃለሁ። እንዴት ነው የምታስብለኝ? እሺ ችግር የለውም። እሱ አሁን ሌላ ርዕስ ነው። ግን አሁን እያልኩ ያለሁት ውሸት ከፈቀደ መዋሸትን ውሸት የፈቀደበት ሰዎችን ለማስታረቅ ውሸት የፈቀደበት ምክንያት አይተኸዋል? ሶስት ምክንያት ብቻ ነው ያለው። ሰዎችን ለማስታረቅ ጦርነት ላይ ሆነ መዋሸት ትችላለህ። ሚስትን ለማስደሰት መዋሸት ትችላለህ። ማስደሰት ማለት ላይ ከአንተ የተረዳህበት መንገድ አለ አደለ? ቴቨር እኔ እንዲህ ነው ኤምራን፣ የኃጢአት ምክንያት የለውም። ኃጢአት ኃጢአት ነው በቃ። በምንም ምክንያት ኃጢአት ኃጢአት ነው። ክፉ ክፉ ነው። አእምሮ አለን እኮ እኛ፣ ህሊና አለን እኮ። ማለት የምን ክፉ ነው? ሰው ኤቲስት ቢሆን እንኳን ቆይ፣ ሰው ኤቲስት ቢሆን እራሱ እኮ መልካምና ክፉን ያውቃል። በአእምሮ ውስጥ እግዚአብሔር ክፉና ደግ የሚለይን አስቀምጧል። ስለዚህ ከዋሸ ሰው ሊያውም በዓላማ ነቢይ የተባለው ውሸትን ከፈቀደ ውሸታም ነው ማለት ነው። እሱ ራሱ ውሸትን ፕራክቲስ የሚያደርግ ሰው ነው ማለት ነው። ሰውየው ኖ ተው፣ ውሸታም ነው እያልክ ምንድነው የምትሆን? ነቢያችንን አትወንጅልብን በመጀመሪያ። ውሸት የተፈቀደበት ምክንያት አለ። ሁለት የተጣላን ሰው ለማስታረቅ ምክንያቱም ሰምተሃል። ለምን ዝም ብለህ ቆይ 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 ስማ፣ እኔ እኮ እያልኩ ያለሁት አንተ አሁን ልትረዳኝ ያልፈለግከው ነገር ምንድን ነው መሰለህ? ልትረዳኝ ያልፈለግከው ነገር
ምክንያቱ አይ ዶንት ኬር ውሸትን ከፈቀደ ሰውየው የውሸት አስተማሪ ነው ማለት ነው። የውሸት ሰባኪ ነው፣ ውሸትን የሰበከ ነው። አሁንም የውሸት ሰባኪ ነው እያልክ ነብያችን እንድትናገር አልፈቅድልህም። እውነት ነው። ቆይ ለሚስት መዋሸት እውነት ገብቶሃል? ነው ውሸት ነው? ውሸት የፈቀደበት ምክንያቱን መጀመሪያ ስማ። ሁሉንም ውሸት አይደለም ምክንያቱ የፈቀደው። አያገባም፣ ምክንያቱ ሊያገባህ ምክንያቱ ያለ አይችልም። ምክንያቱ እሺ፣ ውሸት አያገባህም። እሺ፣ ነገር ግን ውሸት ሁለቱም የፈቀደበት ውሸት ነው። ምክንያትን ሰምተሃል? ውሸት የፈቀደበት ምክንያቱ ምክንያት ምን ያደርግልኝ? ሚስትህን ለማስደሰት ለሶስት ብቻ ምክንያት ነው መዋሸት የምትችለው። ገብቶሃል? ሚስቴን ሰዎችን የተጣሉ ሰዎችን እኔ ለማስታረቅ ቆይ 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 ኢምራን፣ እኔ ሚስቴን በውሸት አላስደስትም። ውሸት ተናግሬ ከምትደሰት እውነቱን ተናግሬ ቢከፋት ይሻላል። ምክንያቱም የውሸት ደስታ አይጠቅም። ውሸት ውሸት ነው። ላይክ ላንተ ነው፣ ውሸት ውሸት ነው እኮ ለእኔ ነው። ግን እኔ እኮ እያልኩ ያለሁት ለእውነታውም አእምሮ ላለውም ሰው ሚስትህ፣ አሁን አንተ ወደፊት ሚስት ስታገባ ብትዋሻት ደስ አይላትም። ክፉ ነገር ነው። ስለኔና ስለአንተ አይደለም፣ ሚስትህን ለማስደሰት እና የተጣሉ ሰዎችን ለማስታረቅ ተረድተኸኛል? የተጣሉ ሁለት የተጣሉ ሰዎችን ለማስደሰት ነው። በውሸት ማስደሰት ከሰይጣን ነው እንጂ እውነተኛው አምላክ እውነተኛው ፈጣሪ ውሸት ዋሽታችሁ ሚስታችሁን አስደስቱ አይልም። ሚስቴም እንደዋሻት አትፈልግም። አንድም ቀን እንደዋሻት ስለአንተ ሚስት አይደለም የምንኖረው ባይ ዘ ዌይ ላይክ ስለአንተ ሚስት ፐርሰናል አታርገው ፐርሰናል አታርገው ጉዳይ አይ ሙስሊም ሴቶችም ይሄ የእውነታ ጉዳይ ነው፣ ሀቅ ነው፣ ፋክት ነው። ሙስሊም ሴቶችም እንዲዋሹ አይፈልጉም። ለምሳሌ አንተ አሁን ሌላ ቦታ ሚስት ኖሮህ ሚስት አለ ለማስደሰት እኮ ነው። ገብቶሃል? እዚህ ጋር ማስደሰት ማለት ማስደሰት ገብቶሃል? መዋሸት ለማስደሰት ነው። ለምታስደስት ዋሻለ አይጠቅም። ለማስደሰት ማንም እና ሁለት የተጣሉ ሰዎችን ለማስታረቅ እና ጦርነት ውስጥ ሆነህ ነው የሚለው። ገብቶሃል? ለሶስት ነገራቶች ብቻ ነው የተፈቀደልን። ለማንኛውም ፖይንታችን ምንድን ነው? እንድትዋሹ ግራውንድ ከሰጠ በሶስት ምክንያት ከፈቀደ፣ ሲቀጥል ደግሞ አምላካችሁ ላይ ራሱ አምላካችሁን ራሱ መካድ ከፈቀደላችሁ፣ ጭንቅ ውስጥ ከገባችሁ፣ ችግር ውስጥ ከገባችሁ አይልም እንደዛ። ቅድም በቃ ኢምራን፣ አሁን ከአንተ ጋር ጨርሰናል። ያሳየሁትን ማስረጃ በድርቅና አይልም ስላልክ እውነታው አይቀየርም ይላል። እኔ እናንተ ምንም ማድረግ አንችልም። ችግር የለ። የካደ ሰው ኢምራን፣ የካደ ሰው በአላህ የካደ ሰው ቅጣት አለው። የተገደደ ሰው ሲቀር የሚለው እኮ የተገደደ ሰው ምንም ችግር የለም ማለት ነው። አይገባህም ወይስ ዝም ብለህ ጊዜ ለመግደል ነው? ምንም ከአንተ ከጊዜ መግደል ሀሳብም የለኝም። ታይሚን ዌስት ማድረግ ስለዚህ በአላህ የካደ ሰው ኃጢአት ያለበትም የተገደደ ሰው ሲቀር ካለ እኮ የተገደደ ተገዶ የካደ ሰው ወይም በአፉ የክደት ቃል የተናገረ ልቡ ግን እምነት ኖሮት በአፉ እክዳለሁ ያለ ሰው አይቀጣም እያለ እኮ ነው ቁርአኑ። ምን እያልክ ነው? አይልም ኖ ኖ የምትለው ምንን ነው? ስለዚህ ችግሩ በልብህ መካድህ ነው ነው ቁርአን የሚለው። በልብህ አትካድ። በልቡ የካደ ሰው ሲሪየስሊ ከልቡ ከሆነ ክህደቱ እሱ ገሃነም ይገባል። የካደ ደግሞ እኮ አይደለም የሚለው ሀቢቢ፣ የተገደደ ነው እኮ ተገዶ የክህደት ቃል የተናገረ ነው የሚለው። ተገዶ ምን ያደረገ? የክህደት ቃል የተናገረ አይደል? ተገደህ ምን ሆንክ? የክህደት ቃል ተናገርክ። ልብህስ? ልብህ ግን አልካደም። ኦኬ፣ እንደዛ ከሆነ ኢትስ ኦኬ ነው የሚለው። ስለዚህ ውሸትን ያስተማረ ኖ የውሸት ሰባኪ ነው። ይሄ ምንድን ነው? ይሄ ውሸት አይደለም እንዴ? ልቃቱ ይሄ ውሸት እኮ ነው። ባይ ዘ ወይ ልቃቱ ልቃቱ የውሸት አስተማሪ አትበል። የተከበሩ የዓለማችን ነብይ ናቸው። ለእዝነታችን ለእዝነት የመጡ ነብይ ናቸው። ማሚ አንድ አዲስ አስነብብልኝ፣ አንድ አዲስ አስነብብልኝ ልጁ ሳይወጣ። ይሄ አንተ ያልከው ልክ መሆኑን አስነብብልኝ። ሳሂህ አልቡካሪ ላይ 4037 ሳሂህ አልቡካሪ 4037 ላይ ቃል በቃል እንድዋሽ ፍቀድልኝ ሲለው ዋሽ እንዳለው እናያለን። እና የውሸት አስተማሪ ነው ያለውን የውሸት አስተማሪ አባት ይኸው እዚህ ጋር ብራዘር፣ ይኸው ክርስቲያን የሚለው ይዘር ነው አርባ ሰላሳ ሰባት አራት ሺ
ሰውየውን አልቡኻሪ ሊገለው ምናምን ስና ያ ስለ እንትን የሚያወራው ማለት ነው። ስለ መግደሉ ንግደለው እንደዋሸው ፈቃድልኝ ያለው ጊዜ ማለት ይሄው ቆይ፣ እኔ እኮ ኦልሬዲ ቅድም አውጥቼ ነበር ረስቼው ነው። እንኳን አስታወስክ፣ ታንክ ዩ። እስቲ ኢምራን እያነበበው እየተረጎመል ኦር ደግሞ አንተ አንብብለት እና ታንክ ዩ ለማስታወስ። ያ ምን ይላል ሰሂህ አልቡኻሪ ላይ ከዚህ ጋር ያለውን ታሪክ ይኸውላችሁ። ሰሂህ አልቡኻሪ 3032 ላይ 3032 ላይ ማለት ነው። ጃቢር ኢብን አብደላ እንደዚህ አለ። ዘ ፕሮፌት ሰይድ ነቢዩ እንደዚህ አለ። ሁ ኢዝ ሬዲ ቱ ኪል ካብ ቢን አሽረፍ፣ ካብ ቢን አሽረፍ የተባለውን ሰው ሊገልልኝ ማን ነው የተዘጋጀ ብሎ ይጠይቃል። ሙሐመድ ቢን መስለማ ሪፕላይድ፣ ሙሐመድ ቢን መስለማ ምን ብሎ ይመልስለታል? ዲ ዩ ላይክ ሚ ቱ ኪል ሂም፣ እንዲገለው ትፈልጋለህ ይለዋል። ዘ ፕሮፌት ሪፕላይድ ኢን ዘ አፍርማቲቭ፣ የስ ብሎ በየስ መለሰለት። ሙሐመድ ቢን መስለማ ሰይድ፣ ሙሐመድ ቢን መስለማ መልሶ ምን አለ? ዘን አሎው ሚ ቱ ሴይ ወር አይ ላይክ፣ ምን የፈለግኩትን እንድለው ፍቀድልኝ ያለው። ዘን ዘ ፕሮፌት ሪፕላይድ አይ ዱ፣ እፈቅድልሃለሁ አለ። ማለት ሄዶ ሊገለው እንዲዋሸው ማለት ነው። ዋሽቼ የሆነ ወደ መግደያው ቦታ ለመውሰድ ኦር የሆነ ለመግደል እንዲመቸው እንደዋሽ ፍቀድልኝ ሲለው ፈቀድኩልህ አለው ማለት ነው። ስለዚህ ሰውን ለመግደል ራሱ ፍቀድልኝ ሲለው ፈቅዶለታል። ይሄው ሌላ የተሻለውን ላሳየው። እዚህ ጋር ደግሞ ተመሳሳዩ ራሱ ሀዲስ ምንድን ነው የሚለው? እዚህ ጋር ምን ይላል ተመልከት። ሙሐመድ ቢን መስለማ ሰይድ ዘን አሎው ሚ ቱ ሰይ ኤ ፎልስ ቲንግ ቱ ዲሲቭ ካብ፣ ካብን ለማታለል ውሸት እንድናገር ፍቀድልኝ አለው። ዘ ፕሮፌት ሰይድ ዩ መይ ሰይ ኢት፣ ውሸት ነው ማን ነው ተናገር እንደፈለግ አለው። ምንድን ነው ለሙስሊም ላስገባ። ኦኬ ወንድማቸው ይሏል ጊዜ ነበረን። ታንክ ዩ ኢምራን። ቁርአን የሚል ሰው ይመታል። ቁርአን የስ ቁርአን። ሄሎ ሰላም ናችሁ? ሄሎ ቁርአን ሰላም ነው ራሴ ዝም ብላችሁ በቃ መቀጣጠፍ ምናምን ትቀጣጥፋላችሁ አይደለም? ቅጠል ነው የጫት ገረባ ነው ምንድን ነው? በጣም ክብረ ቢስ እና የወረዳችሁ ኧረ ተው እባክህ። ቅጠል ተወዷል። ተው የምር ችግኝ ተከል የመሰላችሁ ሰው አባቱን ራሱ ያከብራል። እናንተ ግን የአላህ መልክተኛ አላህን የማታከብሩ በጣም ወራዶች ናችሁ። ከእናንተ ጋር ማውራትም አይገባም። ሲጀመር ሙስሊምን ከክርስቲያኖችንም አትወክሉም። በቃ በጣም ጋጠ ውጦች ናቸው። እኔ ክርስትናን ወክላሉ አላልኩ። ተደብቃችሁ ነው ደግሞ የምታደርጉት። ፈሪዎች፣ በጣም የወረደ መስብና ያላችሁ ባለጌዎች ናቸው። አትጩ። ታንክ ዩ ታንክ ዩ። አትጩ። እዚህ ውስጥ ያላችሁ 100 ምናምን ሰዎች፣ ከዚህ ውስጥ 103 ሰው አለ። ሶስቱ ሙስሊም ቢሆኑ መቶዎቻችሁ፣ ከኔ ውጭ 99ዎቻችሁ ስሙ። ክርስትና እኔ ክርስትናን አልወክልም። ይወክላል ብላችሁም እንደማታስቡ አውቃለሁ። እኔ ማንንም አልወክልም። አንተ ምንም በቃ የወረደ ስብዕና ነው የምትወክሉ። በጣም ወሮ በላ የወረደ ሙሐመድ የተባለ አንድ ወሮ በላ አለ። አንድ ወሮ በላ አለ። እሱን አጋልጣለሁ። ወሮ በላው ተረጋጋ። መጀመሪያ ቀስ በል። በቃ አሁን ከዋሸነው ውስጥ የትኛው ነው ውሸት? አይደል በአላህ ላይ በክህደት
ላይክ ተገዶ መዋሸት ይፈቀዳል የሚለው ነው ውሸት። በሶስት ምክንያት መዋሸት ይፈቀዳል ያልኩት ነው ውሸት ወይስ ሰውየውን ለመግደል ውሸት እንዲናገር የፈቀደ የትኛውን ውሸት? ቁርአን ቁርአን ማይክን ክፍት እና አቤት አቤት፣ የትኛውን ውሸት ነው? ሁሉም ውሸት ነው የምትናገሩት፣ ሁሉ ስድብና ጋጠወጥነት፣ ስርዓት አልበኝነት ነው። ከዚህ በፊትም እኮ ሰምቻችኋለሁ፣ በጣም ባለጌዎች ናቸው። ሲጀመር እናንተ አባትህን ብልት ብላ ብሎ የሚሳደብ ዓለም ላይ እንደ ሙሐመድ አይነት ወራዳ ሰው የለም። ካባ ጭንቅላት በትክክል ትወያያለህ ወይስ ላስወጣ? ኢዲየት አትጩ። የአባት ቤት አይደለም ይሄ። ይሄው ይሄ ነው ስነገራችሁና ስነ ስርዓታችሁ ይሄ ነው አሁን የተነገርከው። ምን ጭባ ምን እንድናደርግ እንድንሸከም ነው የምትፈልገው? ምን አይነት የሆነ የቱን ነው ያሸነው? ርዕስ ንገረንና ሀዲሱን አውጥተን እናውራል። ምን ነው የምትፈልገው? ኢዲየት። እሺ ፋይሰል፣ ልትጮህ ነው ወይስ ልትወያይ ነው? ይሰማል። ይሄኛው ፓርት ዋሽታችኋል፣ ድምጽ ይሰማል። ይሄን ፓርት ዋሽታችኋል ብላችሁ ፋይሰል፣ ይሄኛውን ርዕስ ዋሽታል፣ ይሄን ሀሳብ ዋሽታል ብላችሁ ወደ እንትን ግቡ። ምንድን ነው የምታለቃቅሱ? እዚህ መጣችሁ? እኛ ጻፉ ብለናቸው ነው የጻፉት ሙስሊም ሊቃውንት ይሄንን ሀዲስ። ምን እናድርግ እኛ? ምን እነዚህ እንትን ሽሩ ስትባሉ ቀጥል ፈይሰል። አይ ገብቻለሁ። ምን አይነት ጉር ነው? ገብታል። እሺ የትኛው ዋሽተናል? ከፈተው አዲሱ ሙሉ የትኛውን ርዕስ? ለምሳሌ በሶስት ነገሮች መዋሸት ይፈቀዳል ያለውን ነው ምከፍትልህ? ሰውየውን ለመግደል መዋሸት ይችላል ያለውን ነው ምከፍትልህ? የቱን ልክፈትልህ? ክፈተው አንተ የተመቸ። ነቢዩ መሐመድ የነቢዩ መሐመድ እናት አሚና ከባሪያ እንደወለደችው ታውቃለህ ፈይሰል? ማንን ማንን? ሙሐመድን። ከየት ነው ያመጣው መረጃው? ውጣ መጀመሪያ። በመግነት ከታች እየተሳደበ ነው። ምን ብለህ ነው ከታች በኮሜንት የጻፈው? ለመወያየት ግቡ ሙስሊሞች። ከታች ራስ ወጣው። እንደዚህ አይነት ሰው አስወጣ። ታስከ ያ አይ ውስጥ ገብቶ እኮ ነው የጻፈው። ውስጥ ከገባ በኋላ ነው የጻፈው። አይ ፌሰር ኦኬ 54 89 32 60 50 80 44 26 80 90 እሺ። ይሰማኛል ይሰማል። አዎ በደንብ ይሰማኛል። እንድንወያይ ስድብን ማቆም አለብህ መጀመሪያ፣ መከባበር ስላለ ማለት ነው። ስድብ ሙሉ ለሙሉ ማቆም። እኔ እኮ ባይዜ እኔ ወንድም፣ እኔ እኮ ከኢምራን ጋር ስናወራ በትክክል ነው ያወራ ነው። ምንም እሱም ስለ ስድብ ኮምፕሌን አላደርገም፣ እኔም ምንም አላልኩም። በጨዋነት እየተመላለስን አውርተናል። ከመሀል የገቡት እየተሳደቡ ነበር። ከኢምራን ጋር ስናወራ ተሰዳድበናል። ምናምን እያልክ እየተሳደብክ ነበር። አትዋሽ፣ እንደዛ ስትል ነበር። እና ስድቡ ሙሐመድ ውሸታም ነው። በቃ ወደ ጉዳዩ እንግባ። እንድትዋሹ ተፈቅዶላችኋል አልተፈቀደም? ተፈቅዶላችኋል አልተፈቀደም? መጀመሪያ ወደ ሶስቱ ጋር እንሂድ፣ እንመለስ። መጀመሪያ ስማኝ፣ ቀጥል። እዚህ ጋ ውሸት ሲባል ካነበብ ካወቅ ዋይት ላይ የሚባል አለ። ዋይት ላይ ግባና ሰርች እንደሆነ ዋይት ላይ የሚባለው ነገር ግባና ሰርች። መጀመሪያ ዋይት ላይ ምንድን ነው? እዚህ ጋ ዋይት ላይ የሚል ነገር አለ። እኔ ወንድም ዋይት ላይ የሚባል ነገር አለ። ኖ የሚባል ነገር አዲሱ ነው። ስማ አዲሱ ነው። አዳምጠኝ ቆይ፣ አዲሱ ነው። እሺ አንብብ። አዲሱ
ترجم كذا. It's not allowful to lie. إلا مواشات أي فقدم إلا بسوس كيزوج بستكر. بسوس كيزوج بستكر مالكنا. Something that maintains his wife to please her. ميستون لمس دست كهونا and during war ولد in order to bring peace between the people إلا. አሁን ምትሰማ ከሆነ እዚህ ጋር ስለ ላይ የተወራው ዋይት ላይ ነው እንጂ ብላክ ላይ አይደለም። ዋው መጀመሪያ ዋይት ላይ እና ብላክ ላይ ምን እንደሆነ አጣራ። ዋይት ላይ ምን እንደሆነ ግባና ሰርችና እየው። ቆይ አይ አልሰርችም የኔ ወንድም። እሺ ፖይንት ሊስት እየሰማኝ ከሆነ ላይ በራሱ ምንድነው ውሸት ምንድነው የሚለውን መጀመሪያ አብራራ። ነጭ ውሸት እና አለቻ እና ነጭ ውሸት እና ትርቁት ጥቁር ውሸት ነጭ ውሸት ዋይት ላይ ነጭ ውሸት ነው። ታንክ ዩ ላይ ውሸት ምንድነው መጀመሪያ እሱን ንገረን። በሁለት ከመከፈል በፊት የቃሉን ትርጉም እንወቅ። ውሸት ምንድነው አሁን ይመጣል? ዛሬ ሐሳቡ አሁን ይመጣል ስለ እውነት ሰርች ላይ አርክ ነው ጌታን ሰርች ላይ አርክ ነው አለም ላይ ነው። ኖ ኖ ስማኝ ስማኝ መጀመሪያ መጣ ስማኝ ውሸት ምንድነው አንተ ያው ስማኝ ስማኝ ዋይት ላይ ብሎ እንዲጽፍልህ ነው እንደ የፈለከው። ሲጀመር ውሸት ሲባል በሁለት ሰው መካከል ሰላምን ለማውረድ ዋይት ላይ ተጠቀማለህ። ውጪ አቮይዲንግ አመድ አንዴ አመድ አንዴ አህመድ ቢየ ልጥራ ለመጥራት እንድመጪኝ አህመድ ቢየ ልጥራ አንዴ እያልኩ ያለሁት ምንድነው መሰለ። እሺ አሁን ለምሳሌ ባዮሎጂ በሶስት ይከፈላል ከማለት በፊት ባዮሎጂ ምንድነው የሚለው መፍታት ያለበት እንዴ? ምሳሌ አንዴ የብር በጣም ነው የምታስቀው። በጣም ነው የምታስቀው የብር። እኔ ኮሜዲያን ነኝ እኔ ኮሜዲያን ነኝ። ስለዚህ አስቀል አንተ ዋይት ላይ ብሎ በስቴክል እንዲጽፍልህ ነው የፈለከው አይደለም? አይደለም እንደሱ ያልኩ አይደለም እንደሱ ያልኩ አይደለም አላልኩ። ለዛ ስማኛ ስምህን መሐመድ ብለህ ውሸት ተናግረህ ወጣ። ስማ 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 አሁን ሌላ ታሪክ ውስጥ አትግባ። አሁን ነብያችሁን የምታሰድቡት እንደዚህ ስትንቀዠቀዡ ነው። መንቀዠቀዥ ጀመረ ሰይጣን ውስጥ ያለው። አሁን ከርሱ አትወጣ። ስምህን ቀይረህ ነው አትበል። ኦኬ ርሱ ላይ እናወራ። መጀመሪያ ውሸት በሁለት ይከፈላል፣ ነጭ ውሸትና ጥቁር ዋይት ላይና ብላክ ላይ ብለህ ከመክፈል በፊት ላይ በራሱ ምንድን ነው የሚለውን ፍታልን። ውሸት ምንድን ነው የሚለውን ቃሉን ፍታልን መጀመሪያ። ከዛ ያ ውሸት ደግሞ በሁለት ይከፈላል ብለህ ትከፍላለህ በራስህ ማለት ነው። ገብቶሃል? ፒንክ ላይ የሚባል ማለ እያሉ ነው፣ ከታች ብሉ ላይ የሚባል አለ እያሉ ነው። ማይክን ክፈትና አውራ። ውሸት ምንድን ነው ትርጓሜው? ፒንክ ላይ ደግሞ መጀመሪያ ሙት ያስገባኸኝ አንተ ነህ። ሙት ያስገባኸኝ አንተ ነህ። ከሙት ላንስ አትበል። ሁለተኛ ነገር ደግሞ እዚህ ሀዲስ ላይ መዋራት የተፈለገው ነገር ስለ ዋይት ላይ ነው። ስለ ዋይት ላይ ነው። ሃርምለስ ሲሆን ዋይት ላይ ተወው ለምን ትላለህ? ሲጀመር ስለዚህ ሀዲስ አርነ እያወራን ያለ ነው። ጥያቄን ስምታል ምን እንዳልኩ አህመድ? ጥያቄን ስምታል? አዎ ሰምቻለሁ፣ በደንብ ነው የሰማሁት። እኔ እኮ አሁን እያልኩ ያለሁት ጥያቄን ድገምልኝ፣ ምንድን ነው ያልኩት? ያልከው መጀመሪያ ላይ የሚለው ነገር ምንድን ነው አልክ። ከዛ በኋላ በራስህ ለሁለት ስማኝ፣ ከዛ በኋላ በራስህ ለሁለት ክፈል ትለኛል። እኔ እኮ ለራሴ የከፈልኩት ነገር አለ ሲጀመር እኮ አንተን ይሄንን አህመድ ስማኝ፣ አንተ መጀመሪያ ስማኛ አህመድ፣ አንተ ስማኝ። ቅድሙላ ሙት አድርገኝ ሰምቻለሁ። ስማ አሁን በትክክል ከሬስ ውጭ ሌላ ቦታ አትይ። አዎ እሺ፣ እያልኩ ያለሁት የትም አልሄድኩም። እዚህ ክፍል ላይ እየተነገረ ያለው ዋይት ላይ ወይም ነጭ ውሸት ብላክ ላይ እና ዋይት ላይ የሚባል ነገር አለ ስላልክ፣ ኦኬ ይሄን እውቀት ያመጣኸው አንተን የምታብራራው ዋይት ላይ ምን እንደሆነ ብላክ ላይ ምን እንደሆነ። ከዛ በፊት ግን
ከዛ በፊት ግን መጀመሪያ ቃሉ መፈታት አለበት። ስለዚህ ምንድን ነው የምታደርገው? ላይ ማለት ወይም ውሸት ማለት ባይ ዴፊኒሽን እንዲህ ማለት ነው፣ ያም ውሸት በሁለት ይከፈላል ብለህ ማብራራትን እንቀጥል። በቃ ሂድ ስማኝ። አሁን አንተ በግልጽ የጠየቅከው ስለዚህ ሐዲስ ሶስቱ ውሸት የተፈቀደበት ጊዜ አውራ ነው የተባለ አህመድ አህመድ፣ ሌላ ወሬ አታውራ። ውሸት ማለት እንዲህ ነው፣ ለሁለት ይከፈላል፣ ዋይት ላይ እና ብላክ ላይ ይባላል። ዋይት ላይ ማለት እንዲህ ነው ብለህ አብራራ። ያቺ ነገር ይዘህ ነው እነዚህ 122 ሰው የሚያዩትን እነሱን ሁላ ከመንገድ ማውጣት የምትፈልገው? የቅድሙ ሐዲስ ብላክ ላይ ነው ዋይት ላይ ነው? እኔ እኮ ዴፊኒሽን ዴቫ ዴፊኒሽን ስጥ። ውሸት ማለት ምን ማለት ነው የሚለውን ዲፋይን አድርገው። ለምሳሌ ውሸት ማለት ምን ብዬ ልንገርህ አሁን ለምሳሌ ውሸት ማለት እንዲህ እንዲህ ነው ትርጉሙ። እሺ፣ ግን ደግሞ በራሱ በሁለት ይከፈላል። ምን እና ምን? ዋይት ላይ ነጭ ውሸት ኤንድ ብላክ ላይ ጥቁር ውሸት። ዋይት ላይ በራሱ ደግሞ እንዲህ ማለት ነው ብሎም አብራራ እያልኩት አያብራራም። ከዛ እኮ ልመጣለት ነበር እኮ ቅድም ሰውየውን ለማስገደል የተነገረው ውሸት ዋይት ላይ ነው ብላክ ላይ ነው ብዬ እኮ ላመጣለት ነበር። እሱ ገና የውሸትን ዴፊኒሽን አይሰራልኝም። ያ እሱን ነበር ይሄ ምን አይነት ላይ ነው የሚል ሀሳብ ነበር ላመጣበት ነበር። ይሄ ብቻ ውሸት ያለ መስሎት ነው እሱ ይሄን ያመጣው። ባይዘ አሁን ያሰባት ነገር ነች። አሁን ብልጭ ያለ አለም ላይ እኔ እስከ ዛሬ ድረስ ውሸት በሁለት ይከፈላል፣ ነጭ እና ጥቁር ውሸት የሚባል ነገር ሰምቼ አላውቅም። የሙስሊሞች ቴዎሎጂ በጣም ማስተርስ ስሰራ ማ ነው ሼክ ኡል እስላም ሄደ መዲና ፒኤችዲ ስሰራ ውሸት በሁለት ይከፈላል፣ ነጭ ውሸት እና ጥቁር ውሸት። አዑዙ ቢላ ጉድ እንሰማለን። ገና ጉድ እንሰማለን። ኢስላም ምናልባት ከተመቸብ ታነበው እሱንም አዲስ። እሺ፣ ስለ አብርሃም ሙስሊም መስሎኝ ነበር ያስገባሁት። አንዴ አይካን 72 አንዴ ከሰሎን አንድ ሌላ ሙስሊም አለ መሰለኝ ጅብሪል አቡበከር የሚባል። ሌሎች ሙስሊሞች ካላችሁ ግቡ። ውሸት ምንድን ነው ትርጉሙ? ከዛ ደግሞ ይከፈላል በሁለት ነጭ እና ጥቁር ውሸት ተብሎ እስኪ አውሩ። ሀዲሱን ንገረኝና እነ የጌታ እነ ዳኒ እነ ኡስማን እንዲያወሩ እድል እንስጣቸው። ብቻዬን እንዳላዋ ረጅም ሰዓት አወራው እኔ ብቻዬን። የሀዲሱን ቁጥር እያወጣ እነሱ ያውሩ። አቡ ሁሬራ ዘ ሜሴንጀር ኦፍ አላ ሰይድ ኢብራሂም ፒስ ቢ አፖን ሂም ዲድ ኖት ላይ አባውት ኤኒቲንግ አት ኦል ኤክሰፕት ፎር ቬሪ ታመም ያለው እንደገና ሚስቴ እህቴ ነች ሳራ እህቴ ነች ምናምን ያለበት ነው። አይ ቲንክ ታስታውሰዋል። አይ ቲንክ አላገኘሁትም። 31 63 አይደል ያልከኝ? 66 66 66 ኦኬ ሶሪ። እሺ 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 እናወራለን እናወራለን። እሱ ለእኔ ጌታ ድንስት ዜዶዬ ኔትወርክ ሰራ። ኡስማን፣ ዳኒ፣ ቢኒም ካለህ ቲንክ ወታል። ግን አሁን ትንሽ ክርስቲያናዊ ዲስከሽን እናድርግ በዚህ ጉዳይ ላይ እስልምና የሚያስተምረውን መዋሸት ኢቨን አምላካቸውን እንኳን መካድ እንደሚችሉ አይተናል።